هاي تناسل لي نجدي ستي شامبر بلاينا هن نجمرونا أنا أقول لك أنا أقول لك هاي ليج زاري انكم مناغرو يا سمونن كسياتل يا مارا سبسبا بهالا كفتنيا تشجر يتايال سبسباون بازاجاجوت سوچنا ليلام بزاو بتساتفو سوچ محل انداند درجيتوچ مونو گلا سبوچ تشجر لمفطر يموكرو يالو بتنيتا سلاله يعني بتملكته انداند انداو مبرار يا لمستتنا እንግዲህ በፌስቡክ ምትሳተፉ ሰዎች አይታችኋል በሄኖኬሽ ጥላም በኔም ላይ በሌሎችም ላይ ከፍተኛ ዘመቻ በተለየ ግንቦት ሰበት ጀሌዎች ተሰማርተው ስም ያጠፉ ያሉበት ሁኔታ ነው ከነሱ ጋር ያለው ልዩነት ብዙዎቻችሁ እንድታውቁት የሚያስፈልገው እነሱ ያማራ መድረጃት አይፈልጉም አማራው አማራ ሳይሆን በክፍላታ ሀገራት እንዲደራጅ በጎን ያስከዱ ያለበት ሁኔታ ስላለ ያን በተቃራኒ እኛ የቆምን እኛ ደግሞ مناسبው እንድነው አማራው ወያኔም ሆነ ሌሎች የኦነግ ጽንፈኞች ወይም የኦሮሞ ጽንፈኞች አማራውን የኮነኑት አማራውን የሚወነጅሉት አማራ በመሆኑ እንጂ በክፍለ ሀገር አይደለም የሚል አከራካሪ ነጠዋለን እና ይሄን በተመለከተ ትልቅ ልዩነት ተሰምሯል ይሄን ልዩነት በሰጥ ገባ ወይም በሐሳብ ልዩነት መከራከር በሚቻል ሁኔታ ያለ ተራ ስም ማጥፋት እኛ ዘመዶቻችን ሳይቀር በዛ አስማርተው ወያኔዎች ናቸው ሄድኖች ናቸው ሌላም ስም ተራ ማጥፋት ይወሮ በላ ስራ ወደዛ ተስማርተዋል ምክንያቱም የዲሞክራሲ መሰረት የሚሆነው የሐሳብ ልዩነቶች ሲኖሩ ጥሩ ነው ምክንያቱም የሐሳብ ልዩነቶች የራሳችን ሐሳብ ሪኢቫሉዌት እንድናረግና ኮምፔር ኤንድ ኮንትራስት እንድናረግ ይረዱናል ግን የኔን ሐሳብ ስለተቃወማችሁ ብቻ የማርያም ጠላት ስማጥፋት ተራ ስማጥፋት በተለይ ወያኔዎች ናቸው ሌላም የተከፈላቸው ሰዎች ናቸው ብሎ መናገር አሳፋሪ ተግባር ነው እንደዛ አይደለም ለምን ገነባት ኢትዮጵያ መሰረት አይሆን ምክንያቱም ወያኔዎች የምንቃወማቸው ትግሬ ስለሆኑ አይደለም አመለካከታቸው ስተት ስለሆነ ነው እኛ ያልነው ብቻ ስለሚሉ በዛ ምክንያት ነው የምንታገላቸው እኛ ግን ገና ስልጣን ሳንወጣ ወይም አንድ ቦታ ሳንጨበጥ እኛ ያልነው ብቻ ትክክል ነው እኛን ካልተቀበላችሁ የማርያም ጠላት ብሎ ጀሌዎችን አሰማርቶ መወንጀል አግባብ የሌለው አሰራር ነው በጣም አሳፋሪ ተግባር ነው ወደፊቱ ለምን ገነባት ኢትዮጵያ መሰረት አይሆን መሰረቱ እየተናደ
የግለሰቦች ማንነትና የግለሰቦች ስብዕና እየተገነባ ያለበት ሁኔታ ነው። እንደዚህ አይነት ነገሮች በተለይ ለዲሞክራሲና ለፍትህ ለርትዕ ለእኩልነት የምንቆም ሰዎች መታገል መቻል አለብን። ከሌሳንል ሐሳቦች ሊፈሩ አይገባም። ሐሳብ ይቀርባል፣ ግን ሐሳቦች ተጋጭተው ተፋጭተው ከዛ የተሻለው ሐሳብ መመረጥ መቻል አለበት። ይከለ ሐሳብ ወይም አንድ ሰው PhD ስላለው ወይም MD ስለሆነ ወይም ሌላም ነገር የደጃዝማች ከሌሊጅም ስለሆነ ሐሳቡ ትክክል ነው ሊባል አይገባም እንላለን። በዛ ነው እንግዲህ ልዩነት የተፈጠረው። ይሄን በተፈጠረ ጊዜ ልዩነቶችን ማስመር ቢቻልና መከራከር ቢቻልበት ሁኔታ ያለ ተራስን ማጥፋት ለማቻ እንደዛ አይነት ነገሮች ደግሞ ነገሮችን ያባብሷቸዋል እንጂ አበርዷቸው። ለአቱ ያስሙ የጠፋ ሰውም ቢሆን ወይም ቡድን ምላሹ መስጠቱ አይቀርም። ለምሳሌ ልንገራችሁ፣ አንድ ወንድማችን አለ በቅርቡ ከኢትዮጵያ የመጣ ዳኛ ነኝ ነበር ከፍተኛ ፍርድ ቤት ዳኛ የነበረ ሰው ነው። በጸረ ወያኔነቱ የታወቀ ልጅ ነው። ዛም ይያለ ራስ ወያኔዎችን የታገለ ሰው ነው። ግን ከሲያትሉ ስብሰባ አንደኛው አቀነባባሪ ነበር። እሱ ነው ትልቅ ስራ የሰራ ልጅ ነው። በአማራነቱ የሚቆራ ልጅ ነው። ግን እሱ አዲስ ስለነበረ ከአንድ አበሻ ቤት ተከራይቷል። ያከራየችውን ልጅ ወያኔ ነው ያከራየሽ አስወጪው የሚል የግንቦት ሰባት አባላትና ሌላ የግንቦት ሰባት አባላት ተቀጥላ ድርጅቶች ይህን ግፊት አድርገው ልጁን ለማስወጣት የሞከሩበት ነው። እንግዲህ የገቡበትን የፖለቲካ ዝግጠት መመልከት አለባችሁ። ተራ ድሮ ምን ኢህአፓ ቅሬት አይታችኋል? ኢህአፓ ጊዜ ነመኢሶን ወንድሙን እናቱን አባቱን እየጠቆመ ያስገድል የነበረ ማህበረሰብ ነው። ይሄ ቀረ ከማርክ የስታሊንና የሌኒን ያፈና ስርዓት አሁንም በአእምሯቸው ያልወጡ ዴከደንት የሆኑ ሰዎች አሉ። እና ይህን ተግባር ለማድረግና ለወደፊቱ አይነት አሰራር ኢትዮጵያ ውስጥ ለመተግበር የሚሞክሩ ሰዎች አሉ። እና በጣም የሚያሳዝነው በዚሁ በአሜሪካን ሀገር በሰላሙ ሀገር እንደዚህ አይነት አጸያፊ ተግባር መተርገባቸው እንግዲህ ምን አይነት ሰዎች እንደሆኑ ማሳየት ይቻላል። እና እነዚህ አይነት ሰዎች ናቸው እንግዲህ ኢትዮጵያን እንመራለን፣ ኢትዮጵያን ወደ ፍትህ ርትዕ እና ወደ ብልጽግና ወደ ሰላም ጎዳና እንመራለን የሚሉ እንግዲህ የሀሳብ ልዩነቶችን ማንሸራሸር ያልቻሉ ራሳቸውን እንደ መለኮት የቆጠሩ የእኛ ሀሳብ ፍሎውለስ ነው ብለው የሚያስቡ ራሳቸው ሲቆርሱ ማያሳንሱ የሚባሉ ናርሲስቲክ፣ አረጋንት፣ ኢጎሚኒያክ፣ ሰልፍ ሰርቪንግ፣ አንስክሩፕለስ የሆኑ ሰዎች ናቸው እንግዲህ ኢትዮጵያን እንመራለን ብለው የሚያስቡ። ተመልከቱ፣ ሀሳቦች ልዩነት አለ። እኔን አሁን ብዙ ሰዎች በሀሳብ ልዩነት ይሞግቱኛል፣ ሞግታለሁ፣ ተራ ስድብ ውስጥ አልገባም። እና በእኛን ሂድኖች ናቸው ይከፈላቸው ነው። ይሄን ያወሩት ሰዎች በጣም ይገርማቸዋል፣ ብታያቸው ያስቋቸዋል። ትምህርት ቤት ተምረዋል፣ ሲሄዱም ቀና ብለው ይሄዳሉ፣ ኮትም ምናምን ይለባብሳሉ፣ መኪናም ይነዳዳሉ። እንግዲህ እንደዚህ አይነት ሰዎች ናቸው። ስታያቸው ትልቅ ሰው ነው የሚመስሉ፣ ቤተክርስቲያንም ይሄዳሉ፣ ግን ባዶ ጭንቅላት ናቸው። እንደዚህ አይነት ባዶዎች ናቸው እንግዲህ ኢትዮጵያን ህዝብ አረጋግተው እንግዲህ ኢትዮጵያ ውስጥ ለወደፊቱ ውስጥ እኛም እናስበው ኢትዮጵያ ውስጥ የሚመሰረተው ስርዓት በጋራ ህብረተሰቡ የሚመሰረተው ፓወር ሼሪንግ ፕሮፖርሽናል ሪፕሬዘንቴሽን ያለበት ስርዓት ይመጣል የሚል ግምት አለን። እንግዲህ እነዚህ ሰዎች የኛ ሐሳብ ብቻ ነው የኔ ሐሳብ ብቻ ነው ሚሉ ከሆነ እንዴት አድርገው ነው የጋራ መንግስት የሚመሰረቱት? እንዴት ነው ፕሮፖርሽናል ሪፕሬዘንቴሽን የሚሆነው? ፓወርስ እንዴት ነው ሸርም ይሆን? እነዚህ ሰዎች ፓወር ሞንገር ናቸው፣ ኢጎሚኒያክ ናቸው፣ ሰልፍ ሴንተር የሆኑ ሰዎች ናቸው፣ እንደ መለኮት እዩኝ የሚሉ ሰዎች ናቸው። ታዲያ ለወደፊቱ ኢትዮጵያ ምን አይነት ስርዓት ነው የሚመሰርቱት እንደዚህ አይነት ሰዎች? እና እንደዚህ አይነት ሰዎች ከአሁኑ መመታት ይገባቸዋል። ዝም ብላችሁ በጭፍኑ እየተከተላችሁ እነሱን እኛን ዝም ብላችሁ የምትኮንኑ ሰዎች እኛ ምንም አላልንም። ወያኔ ልኮን አይደለም ወያኔኛን ለምሳሌ እኔም ይህ ከኛ አይችልም ልንገራቸው። ራሴ ሐኪም ነኝ፣ ሚስቴም ሐኪም ናት። አንድ ልጅ ብቻ ነው ያለ። ያን የሚያገኘውን የበለጠ ብር ነው ያገኛል። ንገራቸው ትክክለኛ። ግን ይሄ ዝም ብሎ ዝም የማጥፋት የሚሉት ነገር ሀሳብ የሀሳብ ድህነት ነው። ሀሳብን በሀሳብ መሞገት አለመቻል የሀሳብ ድህነት ነው የሚያመጣው። ያ ደግሞ ውድምን የሚያመጣቸው
ወደ አሮጋንት ለዛ ነው ለምሳሌ ዲክታተሮች ሰው የሚገሉት ለምንድን ነው ሐሳብን በሐሳብ መወገድ ስለማይችሉ ነው ደካሞች ስለሆኑ ደካማ ምንድን ነው የሚያደርገው ውይይቱ ሳይገባ ዱላ ነው የሚሄደው እዲያን እነዚህ ሰዎች በሰላሙ ሀገር ይሄን ካደረጉ 4 ኪሎ ቢገቡና መሳሪያ ቢኖራቸው ምን ማድረግ እንደሚችሉ መገመት ይቻላል እና መውርጅብኝ አድርጎ ያልሆነ ሐሳብ መሰንዘሩ ጠቀሜታ የለውም ነገሩን ያባብሰዋል ራስንም ያስገምታል የራስንም እንትን ኪሳራ ውስጥ ይከታል ድርጅትንም ሆነ ግለሰቦችን ራሱ ኪሳራ ውስጥ ይከታቸዋል እና በተለይ በወንድማችን ባቶ ግዛቸው ላይ ሲያትል የተደረገው ተንኮል በሌሎችም ላይ የሚደረገው ይሄን የአማራውን ስብሰባ ባደረጃጁትና አማራውን በማንቀሳቀስ ላይ ያሉት ወንድሞቻችን ላይ የሚደረገው ዛቻ አቶ ሄኖክ የሽጥላን ዲሲ ቢመጣ እንመቷለን የሚል የዲሲ ግብረ ኃይል አለ ግንቦት ሰበት ግብረ ይሄ ተራ የባርባሪያን ላይክ ሳቬጅ የሆነ ተግባር ነው ሶዮ ይመለስለውን አቅርቧል ሐሳቡን ያን ሐሳብ መሞገት ነው ያንተ ስተት ነው ነገው ይሄ ነው ብሎ ማቅረብ ውሸት ደግሞ ከተሰራ ነው ስተት ነው ተሳስተናል ይቅርታ በቃ ሲምፕል ነው አፍሎ ማዘጋት ሲመጣን መተዋልን ለመደብደብ ምናምን ይሄ የዘገጠ አመለካከት ነው በተለይ በአሁን በ21st century ሐሳቦች በሐሳብ የተሞገቱ ባሉበት ሁኔታ እንደዛ አይነት ሳቤጅ እንደ እንስሳ የሚያስብ ሰዎች መኖራቸው አሳዛኝ ነው ሊቀንን ይቀበሉ አይገባ ሁላችንም ዝም ብሎ በደመ ነፍስ እንደ በግ እየተከተል ወይም እነሱን የነካ ሁሉ የነሱን ስም የጠራ ሁሉ የማርያም ጠላት ብሎ ራሱ መሳደቡ ጠቀሜታ የሌለው ነገር ነው ለምሳሌ አንዳንዶች እኔንም ፎቶ አስቀምጠው ብዙ ነገር የሚሉት ነገር አለ ያየው ምንም ነገር አፌክት አያደርግም አሜሪካን እንኳን አሜሪካን ሀገር ሌላ ማገር አፌክት አያደርግም ተራ ወደ ተራ መዝገጥ ነው እና ዋናው ምንድነው የኛ ወገኖች በተለይ የአማራው ህዝብ አንደርስታንድ እንዲያደርገው የሚያስፈልገው ምንድነው አማራው ህዝብ ትልቅ ችግር አማራውን የሚጠሉት ወያኔዎቹ ብቻ አይደሉም አማራው ሊደራጅ በተነሳ ቁጥር አሰፍስፎ አማራው እንዳይደራጅ ያሉት ሰዎች ሌላ ሚሽን እንዳላቸው ማወቅ አለባቸው እነዚህ ናቸው እንግዲህ ነግንቦት ሰባት ድሮንም ከነማን ጋር እንደተጠቁ ታቃላችሁ ከዛ በተረፈ ደግሞ ከነኦነ ጋር አሁን ግንባር ፈጥረው በድብቅ ከዩናይት ስቴትስ ስቴት ዲፓርትመንት እና ከአውሮፓ ፓርላማ ጋር አሸማግሉን ከወያኔ ጋር ያሉ ስልጣን ተካፍለው ከወያኔ ጋር ለመቀጠል የሚፈልጉ ሰዎች ናቸው እንግዲህ ተመልከቱ ለነሱ ስልጣን እንጂ የህዝብ ጥያቄ አይደለም የህዝብ መታረድ አይደለም የህዝብ መሞት አይደለም ለነሱ የሚያሳስባቸው ለነሱ ለምን ወያኔ ብቻውን ባለስልጣን ሆነ ለምን ወያኔ ብቻውን ኢትዮጵያን ዘረፋት እኛስ እንዴት አንካፈልም እኛስ እንዴት አንዘርፋት ስልጣን አካፍሉን ማለት ያ ነው ትርጉሙ ሌላ ነገር የለው ከጠላት ህዝብን ካረደ ህዝብን ካደማ ህዝብን ከበላ ጋር ለመደራደር ማሰብ ራሱ ያ ምንድነው የሚያሳየው እና የጻፉት ነገር አለ ለአማራው ምንድነው የሚቀረው ለምሳሌ ኦነግና ግንቦት ሰባት ከወያኔ ጋር ተደራድረው ሄደው ስልጣን ቢገቡ አማራው ምንድነው ሊቀረው የሚችለው መጠንቀቅ አለባችሁ መጠንቀቅ አለብን ነገ አማራው እንደገና በአዲስ ሰው በአዲስ በትር እንዲደበደብ ለማድረግ ነው እንዲታረድ ለማድረግ ነው እኔ ለንጮላታ ኦልሬዲ የአማራ ደም ከጃቸው ያሉ ሰዎች ናቸው አርባ ጉጉ ባህር በደቡብ ኢትዮጵያ የስንት ወንድሞቻችን ደም ፈሷል ህፃናት ሳይቀሩ ከነነብሳቸው ሰዓት ውስጥ ተጥለዋል እርጉዝ ሴቶች ታርደው ሽላቸው እንዲወድቅ ተደርጓል ያ ግፍተት በአማራው ነው የተሰራ ፎንደር ጠገዴ ወልቃይት ስንት ህዝብ ነው የታረደ እና የዛ ህዝብ ደም እንዴት አያሳስባቸው እና እነዚህ ስልጣን ሊካፈሉ የሚፈልጉ የአማራውን ትግል የራሳቸው ትግል አድርገው አስመስለው የሚያቀርቡ ሰዎች ናቸው አሁን የአማራ ለመደራጀት የሚራወጡ ልጆችን የሚኮንኑ ወያኔ ብለው የሚጠሩ አለም አፈር ነው እንግዲህ ይሄ ድንጋይ መስታወት ቤት የሚኖር ሰው ድንጋይ ያወረውር የሚባል ነገር አለ ከወያኔ ጋር አብሮ ሲሰሩ የነበር ወያኔ ሲያማክሩ የነበር ወያኔን ለዚህ ያበቁት እነማን ናቸው ጠይቁ አንቡ
ويانين بلندن بنيويورك سيامكروت ينبر نملس زاوي ناوي نيويورك سيمطو ابراچو ستي ديبارتمنتو لا يمسكدواچو نمان نبر مسترو غومولاچو هوتيل ميزولاچو من ميلولاچو نمان نبر زاري الناس يا ديمقراطي طبقوچ يا حزب طبقا سلطان سلالاغي سلطان سلال تكافر هناو ليلاون وياري بلو مسادباچو انغري تمالكو عالم افراچو سلطان نارسيستيك يونه سو افرم ياچ منتونو مدارشاو سلطان ناتا يو دونت كير شم يبال نغير يلا ان ايه نو يهن اساسبون نو كانسو غا يسط غبا وسط يغبا نو انجي ايتوبيا حزب تغل ينيا تغل نو انيا لوياني جيتا منادر ايدل كمارا تقيس نو باند يالا مارا አሉ አሁንም ዝም ብሎ ለስልጣን የተጠሙ እነሱ ግንቦት ሰባት ሲገባ ሚኒስተር ሊያረጋቸው የሚያስቡ አንዳንድ ደምባሮች አሉ። እነሱ ናቸው እንግዲህ ቢለፈልፉ ከነሱ ጋር ሆኖ እንጂ ያማራው ህዝብ አመጹን ሲያስነሳው ማንንም አብሮታል ነበር። ህዝቡ ራሱ ጭቆ ነው ብሶት ርዛት ነው ያን አመጽ ያስነሳው። አሁን የምታዩት በጎንደር በጎጃም አካባቢ በግሩፕ ይሆን የሚንቀሳቀሰው ይግርቦት ሰባት ጋር ግንኙነት የለውም። እኔ ልንገራችሁ እኔ ደባርቅ ልጅ ነኝ ቆላው ሀገራን አቋል በደም ያሉ ወልቃይትን ጠይቁ ጠገዴ ሄዱ አርማጮ ያለም እንደዛነ ገበሬው ብቻ ነው የሚዋጋ ሶ በገበሬው አንተ በሰው ትክሻ ክሬዲት ወስደህ ስልጣን ልትወጣ ታስባል አግባብ ይለለው አሰራር እና ايه بتتطيق ايه سلتتطيق يا حساب لجنتوج بمسمر مقرب سيجباچو بتزواري مگند اكليه نو كليه نو كلي اغباب يلل ايه بوليتيكا دهنت عند سو لجنت قالو ويم يترتر سو قال لمن يسفرنا فيت لفي كلي دي نو ايه ايه اغباب ايدلم مين هايتشال ذس از رون بك الى نغير يلو گد وي دمو يان مانل كهونه فري كهونه دمو بگونا اناورا زم ማካ ሶዩን ኮንፍሮንት ማረግ ማንችል ሰዎች ከሆነ ፈሪዎች ከሆነ ኤከሌ ከሌ ነው ብሎ ማንሳቱ አግባብ የሌለው ነው። ሞያኔዎች ናቸው ኮያኔ ይከፈላሉ ከሊንዲ ያደርጋሉ እንደ ብሎ መሰረት የሌለው ከስ ነው። እንደውም ለሁላችን የሐሳብ ልዩነት መኖሩ አንደኛ የራሳችን ሐሳብ ሪቫሉዩት እንድናደርግ ኮምፔር ኤንድ ኮንትራስት እንድናደርግ እና እንድንፈትሽም ይረዳናል። ሌላ ደግሞ አግባብ ያልሆነ ከሆነና የሚያጠራጥረን ከሆነ ደግሞ ሄደን አሁን ጉግል እናደርጋለን መጽሐፎችን እናነባ ሪሰርች አድርገን ራሳችን ይሄ ማይንድ ኤክሰርሳይዝ ነው ራሱ ማይንድ ኤክሰርሳይዝ ይሰጠናል ጥሩ ነው በዛ ነው ሰው አዋቂ ሊሆን የሚችለው እና ተወርዳ አይፈጠርም ዝም ብሎ ወይም ዕውቀት ዝም ብሎ እንደጨራ ወደ ብሬን የሚገባ ነገር አይደለም ያን ሁሉ ያደርገውና ጥያቄ ሶክራተስ የሶክራተስ ፍላሶፊ ምንድን ነው ለምን ነው ሶክራተስ እየዞረ ጥያቄ የሚያነሳ የነበረው ሁሉም ሰው ጋር ሰው ነገሮች ሰዎች የሚማሩት በጥያቄና መልስ ነው መጠየቅ ጥሩ ነው ለምን ጠየቃችሁኝ ብሎ ግን የሰው ስም ማጥፋት እኔ ያልኩት ነገር ለምን አትቀበሉም እኔ መለኮት ነኝ የኔ ቃል የኢየሱስ ክርስቶስ ቃል ነው ፍጹም ነው ብሎ ማሰብ ድንቁርና አምባገነንነትም ሂትለር መሆን ነው ስታሊን መሆን ነህን ነው ለዛ ነው እኛ ايه ነው የሚደረገው ነገር አግባብ አይደለም ስተት ነው ብለን የሞገት ነው። አማራው ደግሞ በአማራነቱ መደራጀት አለበት ያማራ መደራጀት ምን ያስከፋል ሌሎችም ሰዎች መብታላቸው ዲሞክራሲ መብታላቸው መደራጀት ይችላሉ በሚፈልጉት መንገድ አማራውም በሚፈልገው መንገድ መደራጀት ይችላል ግን አማራው ስለተደራጀ ብቻ አማራውን የሚያደራጁት ልጆች ወያኔዎች ናቸው አማራ መብትና ለአማራ ነጻነት የሚታገሉ ሰዎች ወያኔዎች ናቸው ብሎ ማሰብ ትንሽ ራስን አለማወቅ ያመጣል። የራስን ጉድ አለማወቅ የሚያመጣ አይመስለኛል። እና ይሄ ነገር አግባብ የሌለው አሰራር ነው ትክክል አይደለም። ሐሳቦች በሐሳብ መሞገት መቻል አለበት። ምክንያቱም ለወደፊቱ ለምን ፈጥራት ኢትዮጵያ ከመሳራ ይልቅ ሐሳብ ገዥ የሚሆንበት ስርዓት እንዲመጣ ነው የኛ ፍላጎት። መሳራ ያንገበል ሁሉን ሐሳብ የተቃወመንን ሁሉ በጥይት በስር ቤት ለመግደል ወይም ለማፈን አይደለም ወይም ደግሞ ጋንግስተሮችን በማሰማራት ጀሌዎችን በማሰማራት ዝም ብሎ እንደ ከብት የተቀበሉነን
يتكتلون بغوشون بما سمارات اندولي لوشون عطفولي دبدبولي دميلو أسرارتي كلايد الله منهم كوزي بفيت ديكتاتوروش بيتاكمو باتم أهون جن عيد اللم أقباب عيد اللم تي كلايد اللم يزو بيهاز لي كبالو عيد شلم اميل أملكا كتن يال إيه أملكا كتن دمو تكلي أملكا كتن إنيا بحساب ليونا من المياس فران نغاريل ميك أربنو نغاريل ليتو بيهازونو من التاقل لامارا هازونو من التاقل حساب ليونا تجلي نورو شلالو حساب ليونا تجلي نمو غاقتن شلالن كما هكلا جد ترون حساب لنكبل إن شلال as long as لهبرت سبس كتا كما قزي درس يتو بيانو ديك أنا من غير مياس سمارات سكوان قزي درس ما قبل يقد دالب نياتو ماشي بيتو بيهاز تولوم سو لنغس ميلو نغر كال يراسو بشتان أنا بزو نارسيستيكي هون سوي تشال they just want to be the center of the circle انده زينة سوي يو سيكنس لون سيكياتريست انده يو مارا جل يلا من نارا قونا غريل جل زنبلو يال هون بروپوغاندا منزاتو يو درجوتو چنو ميادك مار بطلي يتو سنو جلو چننا غانغو چننا سمارتو نزانيو چن آفاز زگالو ويم انتن لالو بلو ماسب تنش علاوك انتنو مرقد ባለፈው ትውልድ የመጡ ሰዎች ይህ አይነት ታክቲክስ ይጠቀሙበት የቆዩ ነው። ምክንያቱም ኢሃፓም ሆነ ናይሶን ደርግም ሆነ ሌሎች ወራስ ወያኔም ቢሆን በሙሉ ልዩነት ያለባቸውን ሰዎች ሲገል ሲያርድ ሲረሽን የነበረ ያን ትሬንድ ይዘው የመጡ ሰዎች አሉ። እነዛ ሰዎች ሊገባቸው አይችልም ካሁን ከአዲሱ ትውልድ ጋር ትልቅ ልዩነት አለ። ምክንያቱም እነዚህ ሰዎች ወንድሞቻቸው እህቶቻቸው ራሱ በሐሳብ ልዩነት ጓደኞቻቸው የቅርብ ጓደኞች ሲገሉ ሲያስገድሉ የነበሩ ሰዎች ናቸው። እነሱ አሁንም ይመስላቸው ፖለቲካ ካድ እንደዛ ነው ይመስላቸው። የሐሳብ ልዩነት ካለ ከቻሉ አሜሪካ ሆኖባቸው ነው እንጂ ዱላ ይዘው ቢከተሉ ደስ ባላቸው ወይም ጩቤ ይዘው ወይም ያው ጥይት ይዘው ግን አሜሪካ ስለሆነባቸው ያለው አማራጭ ምንድነው? ሱም ማጥፋት ያን እና እንደዚህ አይነት እንግዲህ ተራ አምባገነኖች ናቸው እንግዲህ ሀገራችን ወደ ብልጽግና ወደ ዲሞክራሲ ጎዳና። ስለ ዲሞክራሲ ሂትለርም ተናግሯል። ሂትለርም ተከታዮቹን ለመሳብ ስለ ዲሞክራሲ ምን ሊገዘፍ ነበር? ስታሊንም ምን ሊገዘፍ ነበር? ሁሉም ዲክታተሮች ሳዳም ሁሴንም ቢሆን ወደ ስልጣን ለመውጣት በዲሞክራሲ ስም ሲምል ሲገዘፍ ነበር። ስለ ዲሞክራሲ ያወራ ሁሉ ዲሞክራሲ ይሆናል ማለት አይደለም። ዶንት ቴል ሚ ባት ሾው ሚ ሚሉስ ነገር ነው የሚሰራ። ማውራቱ ሳይሆን በተግባር የምታደርጉት ነገር ምንድነው? እንግዲህ በትንሽ ነገር በሐሳብ ልዩነት ሐሳቦችን ቶለሬት ማድረግ ያልቻልን ሰዎች ዲሞክራሲን ኢንተርቴይን እናደርግ አንችልም። ደሞ ሊሆንም አይችልም። እንግዲህ በሰላሙ ሀገር ይሄን ትንንሽ ሐሳቦች ሐሳብ ልዩነቶችን ተነጋግሮ መፍታት ካልተቻለ ጠበንጃ ብዙ አጃቢ ሲኖርን አናደርገው። እንደመለሰ ዘናው የፓርላማ ሰብስበን መሳደብ እንጀምራለን። ኢትዮጵያን ሰብስበን አንተ ጨምላቃ የማትረባ ማለት እንጀምራለን። ያማራውን ህዝብ ለሐጫ ማለት እንጀምራለን። እንደዛ ነው የሚሆነው። እንግዲህ ከትልቁ ጀምሮ እስከ ትንሹ ዲክታተር ይሆናል ማለት ነው። ሚኒዮን ዲክታተርስ ሚሏቸው እንደዛ እንሆናለን ማለት ነውና እንደዛ አይነት አሰራሮች ካሁኑ ከንጭጩ መመታት አለባቸው። የሐሳብ ልዩነቶችን አፕሪሼት ማድረግ መቻል አለበት። ሰዎችን ዝም ብሎ መወንጀል መለጠፍ በጀርባ ዋጋ የሌለው የደካሞች አስተሳሰብ እና ኮንፍሮንት ማድረግ ማውራ ያስፈልግ ነው። እኛ ኢትዮጵያኖች እንኳን ከኢትዮጵያኖች ጋር ቀርቶ ከተለያዩ ሰዎች ጋር የሐሳብ ልዩነት ሊኖረን ይችላል። ከአሜሪካኖችም ጋር ይሁን ከጃፓን ወይም ከቻይና ህዝብ ጋር መነጋገር መቻል አለብን። ሂዩማን ቢንግ እንደዛ ነው እናገር። እና ይህም በተመለከተ ነው ከፍተኛ ግጭት ተፈጥሯል። እንግዲህ በዚህ ግጭት ላይ አንዳንዶቻችሁ ትንሹ ጅምብር ካለባችሁ ነገሩ ይሄን ሊመስላል ማለት ነው። ምክንያቱም ዋናው ያማራውን መድራጀት አስፈላጊነቱ ምንድነው? ያማራውን ምን ወክላለን ወይም ኢትዮጵያ አንድነት ወክላለን የሚሉ ድርጅቶች አካሃዳቸው ትንሽ ለአማራው አስደንጋጭና አስፈሪ አሳሳቢም ስለሆነ ነው። ምክንያቱም ባለፈው አይታች ከሆነ የአንድን የጋራ ግንባር በሚፈጥሩበት ጊዜ አማራውን በአንድ ሰው ለመወከል የተሞከረበትና ሹፈት የተጨመረበት አካሄድ ነው። እና ኢትዮጵያን ባንዲራና የኦነግ ባንዲራ በእኩል ተደርጎ እንግዲህ ኦነግ አይታቸዋል በአማራው ላይ ምን አይነት ግፍ እንደተሰራ። እና አሁን ቢሆን ከነዚህ ድርጅቶች በጎን ያሉት ኤርትራ ውስጥ ቢሆኑም በጎን እንደገና ደግሞ ከዩናይትድ ስቴትስ
ستيت ديبارتمنت نا ك يوروب بارلامانغا ياو بيجزي يتغنايو كوياني غا لمشي مكاغل يميفلغو بتونيتا ال እና እነዚህ ሰዎች መሰረታዊ ለውጥ የሌላቸው ከውያኔ ጋር መሰረታዊ ልዩነት የሌለባቸው ግን ስልጣን ቢያካፍላቸው ኤኒ ታይም ገብተው አብሮ ከውያኔ ጋር ሊኖሩ እንደሚችሉና የአማራው ጥያቄ ወይም የአማራው የህሉና ጥያቄ በተንጠልጠል ሊኖር እንደሚችል እና አማራው ይህን ተገንዝቦ የአማራውን ጥያቄ ራሱ አማራው እንደሚፈታው ነው። ይህን ለማድረግ እኛ እና ይህን ማድረግ የሚችለው አማራው ተደራጅቶ ራሱን መታጠቅና የራሱን ኢንትረስት ማስጠበቅ በሚችልበት ጊዜ ነው። ስለዚህ በዚህ ላይ በተለይ የኛ የአማራ ተወላጅ ሆናችሁ ነገሩን አንደርስታንድ አድርጋችሁ ሁኔታው አንዳንዶቻችሁ እንደምታስቡት ቀላል ሊመስላችሁ ይችላል፣ ግን ቀላል አይደለም። በጣም አደገኛ ሁኔታ ያለበት ሁኔታ ነው። ስለዚህ ይህን ነገር እንግዲህ ግንዛቤ ለማስያዝ የተደረገ ነው እንጂ ሌላ አይደለም። እና ልዩነቱ አማራውን አማራው መደራጀት የለበትም በሚለው እና አማራውን ለማደራጀት በሚሞክረው ግሩፕ የተደረገ እንትን ነው። ምክንያቱም በግልጽ አማራው አይደራጅም ማለት ሳይሆን በተግባር እየተንቀሳቀሱ ያለበት ሁኔታ ነው። በተለይ አማራ አክቲቪስቶች የአማራ ድርጅቶችንም ለማንኮላሽት እየተሞከረ ያለበት ሁኔታ ነው። ለዛ ነው እንግዲህ ችግሩ የተፈጠረው። እና የግንቦት ሰባት ጀሌዎችም ያው ዲስፕሬቱ ነው እንደ አበዶሻ መለካከፍ ምናም ማለት ጀምረዋል። ፎቶ ምናም ይለጣጥፉት ነገር አለ። ያ ዝም ብሎ ተራ የዘገጠ አሰራር የፖለቲካ ክስረት ነው ያመጣ እንጂ ሌላ ነገር አያመጣ። ምክንያቱም የሐሳብ ልዩነት በሚኖርበት ጊዜ የሐሳብ ልዩነቶች መንሸራሸር ይገባቸዋል፣ መሞጋገት ይገባቸዋል። ምክንያቱም አፕሼት ሊደረጉ ይገባል። እንደውም የሐሳብ ልዩነቶች እንዲኖሩ ግፊት መደረግ አለበት እንጂ አንድ ወጥ እንደ ጎንደር ጋሪ እንደዚህ ብላችሁ በእኔ ተከተላችሁ ሂዱኝ የሚለው አሰራር ተመሳሳይ የአምባገነኖች አሰራር ነው። የሐሳብ ድሆች አሰራር ነው። የናርሲስቶች አሰራር ነው። ይሄ ተቀባይነት መኖር የለበትም። ለሁላችንም ቢሆን አግባብ አይደለም። ይሄ ደግሞ በመለፍለፍና በመሳደብ የሰው ልጆች ሐሳባቸውን ይቀይራሉ ብሎ የሚያስብ ካለ ሞኝ ነው። ሶልጆች የሚይዙት የሚሸከሙት ሐሳብ እስከ መስዋዕትነት ሊከፍሉበት የተዘጋጁ ሐሳብ መሆኑን ማወቅ አለባችሁ። ተወሰኑ ጀሌዎች ያልተማሩ የተወሰኑ ደደቦችን አሰማርቶ እንዲጮሁ ወይም ፎቶ ፔስት ያረጉ እንዲለጥፉ ማድረግ አግባብ ያንተን ምንም ትርጉም የሌለው አሰራር ያማራውን ትግል ምንም ሊጎዳውም እንት ሊለውም አይችልም። ያው ማማራው ሞሪ አጠናክረው እና እንደዛ አይነት አሰራሮችን መቆጠብ ያለባቸው እነሱ ናቸው። Hold on, Ali. Jacob. I'm wondering if you know me or not. Go. Sorry. Come on, Jacob. Wait, wait. I'll call, okay? Okay. Did you know me? Sorry, guys. እንግዲህ ያው ልጅ መኖር ይሄ ነው እንግዲህ እንትኑ ልጅ ስለነበረን ሌላ ኮምፒውተር ላይ የተጫወተ እና ዋናው ምንድነው እንትን ያልንበት ልዩነቱ ይሄ ነው። በተለይ አማራው እንዳይደራጅ የተደረገበት ያለው ሻጥር መመከት ያለበት በአማራ ልጆች ነው። እና ይሄን ነገር ምን ታገለው ምን መከተውም ያው ራሳችን ስለሆነ ነውና በተለይ አማራ ልጆች አንዳንድ አጎብዳጆች አሉ ስልጣን ፈላጊዎች ሊሾሙ ወይም ግንቦት ሰባት ሚኒስተር ያረጋናል ብሎ የሚያስቡ ደግሞ አንዳንድ ደካሞች አሉ። ይሄ ምታቁት ናቸው። እነ በላይ ዘለቀ ራሱ ሰላልፎ የተሰጡት በደካማ ማማሮች ነው። እና ይሄን አይነት ነገር አሁንም ሊያደርጉ የሚሞክሩ ሰዎች እንዳሉ መገመት ግምት ውስጥ ማስገባት አለባችሁ። ግን በዛው ልክ ደግሞ ቆራጥ ያማራ ልጆች እንዳሉ ማወቅ አለባችሁ። እነዚህ ቆራጥ ያማራ ልጆች እኔ አንድ ጽሑፌ ላይ የተነተንኩትን ነግሬያችኋለሁ። ዛይኒስቶች የአይሁዳውያን የራሳቸውን የራስን የመከላከል ትግል በጀመሩ ጊዜ ብዙ ተቃውሞ ገጥሟቸዋል። ከራሳቸው ከአይሁዳውያን ግን የተወሰኑ ዛይኒስቶች ናቸው ያን ትግል የመሩት ከቴዎዶር ሃዝል ጋር ሁነው ከመስራቹ ጋር ሁነው። እና አሁን ለምታዩት እስራኤል አቶሚክ ቦምብ ለታጠቀ እስራኤል መሰረት የሆኑት ጥቂት የዛይኒስት መሪዎች ናቸው። ከዛ በኋላ ግን በሙሉ የአይሁዳውያን በአለም በሙሉ የሚኖር አይሁዳውያን ነገር ኢምብሬስ አድርጎ አሁን እስራኤል በአለም ውስጥ ለሚኖሩ አይሁዳውያን መከታውን አለች።
ያኑ ያማራውም ትግል ደሞ የሚቃወሙ አድርባ ያማሩ እንዳሉ ይገባቸዋል። ግን ይሄ ትግል የተወለደው ከአማራው ችግር ነው። ያማራው ብሔርተኝነት እንደ ትግሬዎቹ ብሔርተኝነት አማራውን አውድሜ ነጥቄ ትግራይን ገነባለሁ አይደለም። ወይም እንደ ኦሮሞ ጽንፈኞች ያቦጊዳ የላሚ ቦራ ታሪክ እየጻፈ አማራ እንዲያርጎኛል ብሎ ጉድጓድ 120 አመት ያለፈ ጉድጓድ የሚቆፍር አይደለም። እና አማራን ለመግደል የሚዘምት ወይም ታስቦ የተነሳ ብሔርተኝነት አለ። ያማራው ብሔርተኝነት ከችግርና ከመከራ የተወለደ እኔ ዛዮኒስቶች አይነት ብሔርተኝነት ከወንድሞቻችን ደም ውስጥ የፈለቀ ነው። ከነሱ መቃብር የወጣ ብሔርተኝነት ራስን የመከላከል ራስን የማዳን ብሔርተኝነት አማራው በማንንም ላይ ጥላቻ ያለበት አማራው ለዛም ነው አማራው ሰለባ ይሆን። አማራው የሚያደርገው ትግል ራሱን ለመከላከል የሚያደርገው ትግል ነው እንጂ ማንንም ጠልቶ አይደለም። አንዳንዶች አሉ ጸራ አማራዎች አማራ ኢትዮጵያን ሊያፈርስ ነው እንዲህ ያሉ የሚያስቡ የአማራው መድራጀት የሚከነክናቸዋል። እንደዛ አይነት ሰዎች ያወራሉ። ለዛም ነው እንግዲህ አማራውን ለማደራጀት የሚሞክሩ ኢትዮጵያኖችን ትረት ያደረጉ ሌላም ሌላም በሚችሉት ነገር ለመጉዳት አንገት ለማስደፋት የሚሞክሩ እና ያ አይደለም። ያማራው ትግል ትክክለኛ ራስን የመከላከል ነው። 40 ጉጉ ወንድሞቻችን ሲታረዱ ማንንም የደረሰላቸው ሰው የለም። ጎንደር ሲገደሉ፣ ባህር ዳር ሲገደሉ በዛ የደረሰላቸው ሰው የለም። አሁንም ታስረው እየተደበደቡ ያሉ ያማራልጆች በብር ሸለቆ ሲገደሉ ሲረሸኑ ማንንም የደረሰላቸው ዘይ ሴት ልጆቻችን የወሊድ መድኃኒት ያለ ፍላጎታቸው ሲወቁ ማንንም የደረሰላቸው የለም። ገበሬው በግድ ማሳ የሚያጠፋ ማዕድን ማዳበሪያው ሰር ተብሎ ማሳው ሲጠፋ ልጆቹ በርሃብ ሲያልቁ ማን ደረሰለት? ማንንም አልደረሰለት። ስለዚህ አማራው ለዛ ነው አማራውን ኢምፓወር ለማድረግ መድራጀት አለበት። በፖለቲካ ድርጅት ብቻ ሳይሆን በኮሚኒቲ መድራጀት አለበት። እና ያማራው መድራጀት ለምንድን እንደከነከነው ሌላውን አልገባንም። አማራው ይደራጅ ማለት ምንድን ነው ጥፋቱ? ጥፋት የለው። ሌላው ደግሞ ትክክለኛውን መናገር የሐሳብ ልዩነት መኖር ለምንድን ነው የሚያስፈራቸው? ነው ወይስ ከኛ ተከተሉ ነው? ትግል እንደሆነ ለአማራው ህዝብ አዲሱ አይደለም። ሂድና የአማራውን ህዝብ ጠይቀው። የጎንደር ገበሬስ ካፍንጫ የታጠቀውን ወያኔን እየተዋጋው ያለው የጎንደር ገበሬ ነው። የጎጃም አርሶ አደር ነው። የጎጃም ህዝብ ነው። የወሎ ህዝብ ነው። የሸዋ ህዝብ ነው። አዲስ አይደለም ለአማራው ጦርነት፣ መሳሪያ መሸከም፣ መዋጋት። ስለዚህ እነሱ ብቻ ትግልን እንደሚያውቁት ተደርጎ የሚያስቅ ነገር ነው። አማራው ራሱ የተዋጋ ያለው የነዙ ትግል አርገውታል። የነጻነት ታጋዮች ይባላል። ሂዱና ጠይቁ ጎንደር። አሁን አርማጮ፣ ጠገዴ፣ ወልቃይት ሂዱ፣ ጸለምት፣ ጃናሞራ፣ በለሳ ሂዱ፣ ይነግሯቸዋል። የኛ ዘመዶች አሉዛ ትክክለኛውን ይነግሯቸዋል። ማን እንደሆነ ማን እየተዋጋ እንደሆነ እና ይሄን ስህተት የሆነ ፕሮፓጋንዳ ያራዳ የውሸት የማጭበርበር ፖለቲካ ተይዞ ጥያቄ አጠይቁ። ጥያቄ የጠየቀ ሁሉ ወያኔ ስም በማጥፋት ትግል ሊካሄድ ስም በማጥፋት ስልጣን ሊወጣ ነው? አይደረግም። አማራው እንደሆነ ከዛ ችግር ከዛ መከራ አስተምሮታል። ካሁን በኋላ ነጻነቱን ራሱ ብቻ ነው ሊጠብቃት የሚችል። ሌላ ሰው ሊጠብቅለት አይችልም። በራሱ አፈሙዝ ብቻ ነው ሊጠብቃት የሚችለው ነጻነቱን። ለዛ ደግሞ የአማራው ወጣት ተዘጋጅቷል። በተለይ አዲሱ ትውልድ ሌላ አማራጭ የለው። ያ ነው በአማራነቱ ስራ እንዳያገኝ በአማራነቱ እንዲጣል። ልክ አፓርታይድ ሳውዝ አፍሪካ እዚህ ሀገር እንደምታዩት ድሮ በባርነት ጊዜ እንደዛ ተደርጓል። ሶስተኛ ክፍል ትግሬ የሚኒስትር አማካሪ ሲሆን ማስተር ያለው አማራ ድንጋይ ፈላጭ እንዲሆን ተደርጓል። እህቶቻችን ዩኒቨርሲቲ የጨረሱ ሴት እህቶቻችን ለሽርሙጥና ተዳርገዋል። ሳይወዱ ወያኔ ትግሬዎች በገዙት ሆቴል ተቀጥረው እንዲሰሩ ተደርጎ ቀጣሪው ባለ ሆቴሉ አንደኛ ክፍል ተቀጣሪዋ ሴተኛ አዳሪ ባለ ዲግሪ 6 ኪሎ ግራም አማራ ስለሆነች፣ ይሄ በአማራው ላይ የተሰራ ግፍ በደል ነው። ይሄ ነው የሚያንገበግበን።
ይሄ ነው የሚያሳየው ያማራው ህዝብ ደሞ ለአመጽ ያደረገው ይሄ ነው ራሳችሁ ሰቡት እንጂ ወያኔ በሙሉ ለትግራይ ህዝብ ላይሰንስ ሰጥቶ እንዲሰርቁ ወያኔ አይታሰርም ትግሬ እኮ አይታሰርም ኢትዮጵያ ውስጥ ፈለገ ዘርፎ ያናደርኩ ይሄ ነው እንግዲህ አሁን ትግሬዎች ያደረጉት የፌደራል ክልል ራሱ ትክክለኛ አይደለም ስለተባለ ግቦ ሰበን ይሄን እንኳን መመለስ አቅቶት ማለት ምን ያን የፌደራል ካርታ ሲያወጡ የነበሩ ናቸው አሁን ግን ግቦ ሰበን መሪ ነን የሚሉት አብሮ ካርታውን ያወጡ ናቸው ወያኔ ትግራይ እንዲጠቅምና አማራን እንዲበድል የተደረገ የፌደራል ካርታ እኛ በትግላችን እንሰርዘዋለን ማንንም አንጠይቅም ግቦ ሰበን መብትም የለው ማንም መብት የለው አማራው የራሱ መሬት ነው የራሱን እንትን በትግሉ ይወስደዋል ይሰርዘዋል ለምንም ጭቅጭቅ የለም እና እኔን መልስ እንኳን መስጠት ማይችል ልጅ እሄን ከመስጠት ህጋዊ የሆኑ ጥያቄዎችን መልስ ከመስጠት ይልቅ ወያኔዎች ናቸው ለወያኔ ማን ይቀርበዋል እዚህ ጠይቅ ህዝቡ ያልሆነ የፈጠራ ወሬ አንዳንድ አሁን የተደረገው ምንድነው ቤት ዘመዱ አንዳንድ ተልካሻ ቤት ዘመዶች አሉ እኔም አሉ ሌሎችም ቦታ ላይ አሉ እነሱን በመግዛት እንዲልናረግላችሁ ነው እንዲልንሰጣችሁ ነው በማለት ተራስ ማጥፋት የተሞከረ ያለበት ሁኔታ ያስቂኝ ያስቂኝ ዘመዶች እንግዲህ ይህ ኢማጂንኛ ወያኔ ስንሆን እና ሄኖ ኮያኔ ሲሆኑ እንደዚህ ብሎ የሚያስወራ ኩስኩስት በራድን ጥቁር ብሎ ጠራው አይነት ነው the path calls the kettle black ሚሉት ነገር ወይም ብጥሎ ገለበጠኝ ሚሉት በአማርኛ እንግዲህ እንደዛ እንበል እና ይሄ አይነት ተግባር አግባብ አይደለም ትክክለኛውን ማድረግ መቻል አለበት በተለይ ለዲሞክራሲ ለፍትህና ለርትዕ ከቆም ህዝባችን ወደ ንጻነት ጎዳና ወስደን በጋራ እንዲኖር ለጋራ ችግሩ በጋራ አስቦ ማደግ እንዲችል ምናስብ ሰዎች ከሆነ የሌላው መደራጀት ምን ያስፈራናል? የሚያስፈራን ነገር የለም። አንለስኛ ድብቅ የሆነ ዓላማ ከለለን የስልጣን ወይም ሌላ ደግሞ የጌቶቻችን ስራ አስፈጻሚ ጌቶቻችን ሚሉን ደግሞ ሌላ ነገር ሊሆን ይችላል። ታስዋት ኮንፍሊክት ኦፍ ኢንተረስት ሚሉት። ያ ከሆነ ነው እንግዲህ ችግሩ። ያ በሚሆንበት ጊዜ እርግጥ እኛ ዝም ብለን ኢንዲፔንደንትሊ መናገር ማንችል ከሆነ ያስ ጌቶቻችንን መጠበቅ አለብን። ጌቶቻችን ደግሞ እንዴት ነው ሚሉት? ጌቶቻችን ደግሞ ይታወቃሉ። ጌቶቻችን ይታወቃሉ ጸረ አማራ እንደሆኑ። አማራን በማጥፋት አማራን ጨቋኝ ቀኝ ገዥ ብሎ በመኮነን የመጀመሪያዎቹ እነሱ እንደሆኑ እናቃለን። እነዚህ ሰዎች ደግሞ ለአማራ ጠን አይደሉም። ስለዚህ እነዚህ ሰዎች አጣብቂኝ ውስጥ ነው የገቡት። ያዙም ትክክለኛ መልስ መስጠት አይችሉም። ጌቶቻችን ይቀየማሉ። ስለዚህ ይሄ ነው እንግዲህ ውርጅብኝ። እና እነዚህ ሰዎች የሐሳብ ደካሞች ናቸው። ያው ፖለቲክስ በሐቅ የሚወጣ ነገር ነው። ህብረት ሰዎች ለጊዜው በውሸት በማጭበርበር ጋንጎችን በማሰማራት በመጮህ የሚደረግ አይደለም። ኢትዮጵያ ህዝብ በቅቶታል እንደዛ አይነት ተራ የወሮበላ የማርካት ወሮበላ ስራ በቅቶታል። ይሄ በማጭበርበር እንዲያርግ ያለው በዚህ ታጥፌ በዘርግቼ ምናምን የሰውስም በማጥፋት ምናምን የሚደረግ የፖለቲካ እንትን ጌም ዋጋ ኮስት ያደርጋል። ትርፍ አያመጣም። ኪሳራ ውስጥ ነው የሚከተው። የአማራው ህዝብ እንደሆነ ትግሉ የተወለደው ከመከራና ከብሶት ነው። ለዛ ነው እንግዲህ አሁን ጆዎችን አይታቸዋል በአለማችን። ለምን ነው ማን ነው ጠንካራ ያረጋቸው? ብሶት ነው ችግር ነው። ጆች ራሻ ውስጥ ከነቁማቸው ቀብሯቸው ነበር። አታችቆ ትልቅ ስቃይ ደረሰበት ጆች ናቸው። ግን አሁን እዩ the best of the bests የሚባሉ ማይንዶች ጆች ናቸው። ሃርቨርድ ሂዱ፣ የል ሂዱ፣ ጆን ሃፕኪንስ ሂዱ፣ የትም ቦታ ሂዱ the top of the top የሚባሉ እነዛ ልጆች ሰዎች ናቸው። ምክንያቱም ችግር አስተምሯቸው እኔ ሰነጋጋቸው ሄዳለሁ ለማቀ ችግር ነው ወለዳቸው። አማራውን ትግል ደሞ ችግር ነው ወለደው፣ ስቃይ ነው ወለደው፣ መከራ ነው ወለደው። ስለዚህ
አሁን ሚታጠፋ አይደለም በማጭበርበር ሚደለል ነገር አይደለም በውሸት በፕሮፖጋንዳ ሚቀለበስ ነገር አይደለም ሰዎችን በማስፈራራት ስማቸውን በማጥፋት ሚደረግ ነገር አይደለም ሽማግሌ በመላክ ሚደረግ ነገር አይደለም አምኖ መቀበልን ብቻ ነው አማራው ድርጅት ያስፈልጋል መደራጀት አለበት ተደራጅቶ ራሱን መከላከል አለበት አግባብ ነው ብሎ መቀበል ግን አማራው እንዳይደራጅ የራስ ምን ቦገስ የሆነ የአማራ ድርጅት ፈጥሮ አሻንጉሊት የሆነ ወያኔ እንዳደረገው ሚታሰበው ነገር አግባብ አይደለም ዋጋ የለውም ዋጋ ደግሞ ያስከፍላል ኤተራስ ማጥፋት ካድሮችን አስማርቶ ወይም ጀሌዎችን አስማርቶ ማጥፋት ደግሞ ዋጋ ያስከፍላል። በጎን ስለ ዲሞክራሲና ስለ ፍትህ ያወሩ ጸረ ዲሞክራሲ መሆን አግባብ የሌለው አሰራር ነው ምንለው እና አሁን ያወነው የአማራው ችግር ምንድነው እንግዲህ ዋናው ወሳኙ አማራው ነው እኛ ስራ ትልቁ መደራጀት ነው ምንም በተለያየ ጊዜ ተጽኖ ቢደርስም በተለየኛ የአማራ ተወላጅ የሆኑ አንዳንድ ስልጣን ፈላጊዎች በማይሉት የማይወጡት ጉድ ተራራ የማይቆፍሩት ጉድጓድ የለም ያም ቢሆን በተለይ የአማራ ወጣቶች በእናንተ ነው እንግዲህ ትልቁ ተስፋ ምክንያቱም ያን ህዝብ ወሰ ወደፊት ጣሚ ወሰነው በወጣቱ ጥንካሬ ነው እና ወጣቶቹ ጠንካራ መሆን ያለባችሁና በተለይ ደግሞ የአማራ ያባቶቻችን ጀግንነት ተላብሷችሁ አልበገር ማለት አለባችሁ በዚህ በወሬ በፕሮፖጋንዳ በስም ማጥፋት መበገር የለባችሁ ምንም ተራ የሆነ ስራ ነው ህጋዊ ነው የሆኑ ነገሮች ካሉ በህግ ለምሳሌ አሁን የሚያስፈልጉ ከሆነ ደግሞ ወደ ህግ ቤት የሚወሰዱበት ሁኔታ ካለም በህግ ልንከራከራቸው የምንችልበት ሁኔታ አለ አሜሪካን ህግ እነሱ የሚያውቁትን ያህል እኛም እናውቀዋለን ምንም ችግር ያለው እንትን የለም እና እንደዚህ አይነት አሰራሮችን እንሰራለን እና በተለየኛ የአማራ ልጆች መሸማቀቅ ወደ ኋላ ማለት የለባችሁም ትግሉ የተጣጣፈ ስለሆነ ትግሉን መርዳትና ከትግሉ ጎን መቆም አለብን ደስ ወሳኝ ነው የኛ የአማራ ህዝብ ሊድን የሚችለው እንደዛ ነው አለበለዚያ ምንድን ነው የአማራ ህዝብ ይጨፈጨፍ ይችላል ጀኖሳይድ ሊካሄድ ይችላል ምክንያቱም ይሄ አሁን አሁንም የኢትዮጵያ ውስጥ ሊሆን አይችልም የሚሉት አሰራር አት ምንትናት በሉ ምክንያቱም ጀርመን ውስጥ በሁለተኛ ዓለም ጦርነት ጆቹ ቢሊየነርስ የነበሩ ጆች ነበሩ ብዙ ናቸው 60% ሐኪምና ዶክተር ጀርመን ውስጥ ጁኒየር ነበር የሚያቋቸው አብሯቸው ያደጉ ፕሮፌሰሮች ምናምን ሳይንቲስቶች ነው ያስገደሏቸው እና ይሄን ማሰብ አለባችሁ እና አይደረግም ምናምን የሚለው የሞኝ ስራ አትሰቡ እንደዛ አይሆን ማትበሉ ትክ ይሆናል ራዙም ተጣቁት የሚቀርዋቸው ሩዋንዳም ተደርጓል ሩዋንዳ የተገደሉት ብዙዎቹ በራሳቸው ሚስት በባሏ ተገላለች በጓደኞቻቸው ነው የተገደሉ በጎረቤቶቻቸው ነው የተገደሉ እና ይሄ ነገር ሊያስተምረን ይገባል እና ወደ ኋላ ማለት አያስፈልግም ትግሉን በተቻለ መጠን አገር ቤት ትግሉ ተጀምሯል በተናጠል ብዙ እንትን የተካሄደ ነው ያን እኛ የማቴሪያል የሞራል ድጋፍ መስጠት መቻል አለብን በተለይ ፐብሊክ ሪሌሽንም ቢሆን እንደዛ አይነት ሞራሎች መስጠት መቻል አለብን ያን ዋናው ትግሉን ሊያቃና የሚችለው ሌላው ምንድነው ፖለቲካ ድርጅቶችም የአማራ ፖለቲካ ድርጅቶች በተቻለ መጠን በጋራ የሚሰሩበትና ትግሉን አቀናጅተው የሚራመዱበትን መንገድ መፈለግ ሌላው ኮሚኒቲዎችን ነው በየስቴቱ ምናምን ይቋቋሙ አሁን ደቡብ አፍሪካ ኮሚኒቲ ተቋቁሟል ግን በኮሚኒቲ አሰራር ላይ የሚያሳብ ልዩነት ያላቸው የሌላ ፖለቲካ ድርጅት ያላቸውን ሰዎች አሰማሩ አይ ቲንክ ትላንትና ሚስ አንደርስታንዲንግ ነበር ከደቡብ አፍሪካ የአማራ ድርጅቶች ጋር እንትን ብዬ ነበር እና የራሴ የሆነ አቋም አንጸባርቅ ያለው ያ ግን የራሴ አቋም እንደሆነ እና እነሱ ግን መደራጀት ያለባቸው በኮሚኒቲ ደረጃ የሌላ ፖለቲካ ድርጅት አባል የሆኑትም አማራስ ከሆኑ ጊዜ ድረስ አብሮ ሊሰሩ እንደሚችሉ መገንዘብ ያስፈልጋል። ምክንያቱም ኮሚኒቲ ማለት የፖለቲካ ድርጅት እስካልሆነ ጊዜ ድረስ አማራውን ኢምፓወር ለማድረግ የተለያየ ፖለቲካ አመለካከት ያላቸው የአማራ ተወላጆችም ቢኖሩ አይከፋም። ምክንያቱም ብዙ እንትን ያለው አይመስለኝም በአማራነት ብቻ ነው የሚሰባሰበው። እና አሁን ደቡብ አፍሪካ ያላችሁ ልጆች ይህን እንትን የምትሉ ሀሳቡ እንደዛ ነው። ያዛ ላይ የተናገርኩት ትላንትና የራሴ አቋም እንጂ እናንተ በኮሚኒቲ በመትቆ አደረጃጁበት ጊዜ የተለያየ ሐሳብ ያላችሁን
አማራዎች ማካተት ትችላላችሁና አብራችሁ መስራት ትችላላችሁ። ዋናው አላማ የኮሚኒቲው ምንድነው? ያው አማራውን ኢምፓወር ማድረግ፣ አማራው አካባቢ አንዳንድ እርዳታ ማድረግ። በሚመስላችሁ የተመካከራችሁ አማራው አካባቢ ምን እናደርግ? የግድ ታጋዩን ብቻ ሳይሆን ክሊኒኮች ለምሳሌ አማራውስ በጣም የተጓደሉ ናቸው። ሌላም ሌላም የሚሰሩ ብዙ ነገሮች ስላሉ ያን እንድታደርጉ አሁን ተደራጅቶ መጠበቁ ጥሩ ነው። ከቻላችሁ ደግሞ ያማራው ህዝብ የሚታገለውንም ብትረዱ ጥሩ ነው። እና የግድ አንድ ወጥ የሆነ የፖለቲካ አመለካከት መኖር አለበት የሚለው አላስፈላጊ ነው። ምክንያቱም አማራው አካባቢም ቢሆን የተለያየ ፖለቲካ ድርጅቶች አሉ። እነዛም አባላት የኮሚኒቲ ሜምበር ሊሆኑ የሚችሉበት ሁኔታ ስላለ በዛ ላይ ሊሚት አታድርጉ ለማለት ነው። እና ዋናው ምንድነው እንግዲህ ይሄ ነው የኛ እንትን። አማራው የግድ መደራጀት አለበት። አማራው እንዳይደራጅ ግን በተለያየ ጊዜ የተለያየ ዘዴ እየተጠቀሙ ስም ማጥፋትና ሌሎችን ዲሞራላይዝ ለማድረግ የሚሞክሩት አካሄድ አግባብ የሌለው ነው። ከጠቀሜታው ለነሱ ጉዳቱ ነው የሚያመዝነው። ምክንያቱም አማራው ካሁን በኋላ ወደ ኋላ የሚታጠፍ አይደለም። የአማራው ትግል ተጀምሯል። መስዋዕትነት የተከፈለበት ነው። እዚህም አካባቢ አማራው መደራጀት ስለጀመረ ያን ሊቆም አይችልም። የሚቆም ነገር አይደለም። ከዛ ግን ለምን ተደረገ የሚለው ምንም አይነት ምክንያት ሳይኖር አጥጋቢ ምክንያት ሳይኖር ዝም ብሎ በተራ ስም ማጥፋት መሰማራቱ ይሄ በጣም ኋላ ቀር የሆነ አሰራር እና ከእንደዚህ አይነት ተራ የዘገጠ አሰራር መቆጠብ ጥሩ። ዝም ብሎ ግን የተወሰኑ ጀሌዎችን አሰማርቶ ብራ ከረዩ ማለት ለራስ የፖለቲካ ኪሳራ ማምጣት ነው። ሌላ ሚሆን አይመስለኝም። እና አግባብ የለውም ነው እንደዚህ አይነት አሰራሮች። እና ትዕግስት ማድረግ ይገባቸዋል። ምክንያቱም በተለያየ ጊዜ ለወደፊትም ቢሆን የፖለቲካ ልዩነቶች አገር ቤትን ብትገቡ የሀሳብ ልዩነቶች መኖራቸው አይቀር እና ያን የሀሳብ ልዩነት እንደው ህጄ ጠበንጃ አምጥቼ ሀሳቡን ያቀረበውን ሰውዬ ጭንቅላቱን እለዋለሁ የሚል የስታሊን ሆነ የሂትለር አመለካከት ካሁኑ እዚሁ አስወግዳችሁ ብትሄዱ መልካም ይሆናል ነው ምንለው። እና እንደዚህ አይነት ሰዎች እናንተም ራሳችሁ እዚህ ያላችሁ ሰዎች እንደዚህ አይነት ነገር በምታዩበት ጊዜ ነው አግባብ አይደለም፣ ሀሳቦች በሀሳብ መሞገት አለባቸው የሚል እንጂ ዝም ብሎ ከሌ እንደዚህ ነው ከሌ እንደዚህ ነው ወያኔ ነው ምናምን ምናምን የሚለው ነገር ዋጋ የለው እና ላሰራርም ጥሩ አይደለም ነው ምንለው። ሌላው ምንድነው እንግዲህ እስካሁን ድረስ በእኛ አካባቢ በሲያትል ግብረ ኃይል ከስብሰባ ከተደረገ በኋላ ሌላ ኮሚቴ አቋቁመን የተንቀሳቀስንና አማራውን ያው ለማደራጀት የተሞከረና ግፊት ለማድረግ የሞከረን ያለበት ሁኔታ ነው። እንግዲህ ወደ ጥሩ አዝማሚያ የሄደ ይመስለኛል። በተለይ ግን በተለያየ ስቴት ያላችሁ የኛ የአማራ ተወላጆች አማራውን ኃላፊነት ወስዳችሁ፣ ምክንያቱም ሁላችን ኃላፊነት መውሰድ አለብን። ኃላፊነቱን ወስዳችሁ ኮሚኒቲ ሊቋቋም የሚችልበት ሁኔታ ማደላደልና መታገል አግባብ ነው እንላለን። እና እንደዚህ አይነት ነገር ብታደርጉ ጥሩ ነው። ምክንያቱም ሌላ ሰው እስኪያደራጅ መጠበቁ አይ ቲንክ እንትን ያለው አይመስለኝም። በእኔ አመለካከት እያንዳንዳችን ኃላፊነት ወስደን የአማራ ኮሚኒቲ ቢቋቋም አማራውን ኢምፓወር ለማድረግ እርስ በርሳችንም ለመቀራረብ፣ ለመተዋወቅ ምክንያቱም ከዚህ በፊት አማራው በክፍለ ሀገር ደረጃ ብቻ እንዲያስብ የተደረገበት ሁኔታ ነው። እንገራጁ አማራው እንደ በዳይ ቢታይም አማራው ብዙ ጊዜ ተበድሏል። ኃይለ ሥላሴም ቢሆን ለአማራው ምንም ያደረገለት ነገር የለም። እንዲያውም የአማራ ጀግኖችን እንደ በላይ ዘለቀ አይነቶችን ገሏል። ኃይለ ሥላሴ ራሱ ግማሽ ጉራጌ ግማሽ ኦሮሞ የነበረ ሰው ነው። ስለዚህ እንደዛ አይነት ልክ አማራው ግን ያላደረገው እንደተደረገ ተደርጎ የሚቀርበው ያ ስህተት ነው፣ የፈጠራ ወሬ እንደሆነ ማሳየት ነው። ምክንያቱም በአማራው አካባቢ ኃይለ ሥላሴን በምታዩበት ጊዜ የጎንደር ተወላጆች የምታውቁ ሰዎች ካላችሁ ጎንደር ለምሳሌ በራሱ ሰዎች እንዳይተዳደር ተደርጎ ነበር። ጎንደር ያምጽብኛል ብሎ ኃይለ ሥላሴ ጎንደርን በጣም በጣም በድሎት የነበረ ሰው እና አማራ ነው ግን ተብሎ የሚነገረው ኃይለ አማራ አልነበረም። ኃይለ ሥላሴ ጉራጌ እና ኦሮሞ ነው የነበረ እና ለአማራውም ቅን አስተሳሰብ ያልነበረው ሰው ነው። ኃይለ ሥላሴ ይሰራ የነበረው ለራሱ አሰራር የሚያመቹትን ሰዎች መመልመል ከሁሉም ብሔሮች ሆኑ ለሱ ሰራባንት እስከሆኑ ጊዜ ድረስ ይመለምለው። ብዙ ኦሮሞዎች ሰዎች ነበሩ፣ ግን ይሄ ነገር በኦሮሞች ላይ የሚያራምዱት ልክ ኃይለ ሥላሴ ያደረገውን አማራ እንዳደረገው ይሄ ውሸት ነው እና ይሄን መመከት መቻል አለብን።
የራሳቸው ተወላጅ የሆነ የበደለውን በተለይ በጎንደር ላይ ያድ ኃይለ ሥላሴ ያደረሰው ግፍ ቀላል አይደለም፣ በጣም ከፍተኛ ግፍ እና ለዛ ተጠያቂው ኦሮሞ ነው ማለት እንችላለን። ግን እንደነሱ መዝገጥ አይደለም ነገሩ እንደ ኦሮሞ ጽንፈኞች እና ምኒልክም ቢሆን ሊመሰገን የሚገባ መሪ ነው። የተወሰነ አማራነት አለው እንጂ እሱም ኦሮሞ ተወላጅ ነው፣ የአማራ ተወላጅ ነው። ግን አሁንም የአማራ ሕዝብ እንደዚህ አድርጓል የሚል የኦሮሞ ጽንፈኞች የፈጠራ ወሬ አግባብ የሌለው፣ ይህን አይነት ነገር ተቀባይነት የሌለው ውድቅ የሶስተኛ ክፍል አስተሳሰብ ነው እና ይህን አማራው መቀበል የሌለበት ነገር ነው እና ይህን አይነት ነገሮች ዝም ብሎ የራስን ውድቀት በአማራ በማሳበብ አማራን መኮነን የራስን ኃላፊነት ከመውሰድ ይልቅ ምክንያት በአማራ ላይ መፍጠር ይሄ አግባብ የሌለው ነው እና በተለይ የአማራው ህብረተሰብ እንደዚህ አይነቶች የፈጠራ ወሬዎችን አሽቅንጥሮ መጣል አለበት። አግባብ የሌለው ነገር አማራው ምንም ያደረገው ነገር የለም። እንደውም ለኢትዮጵያ አማራው ባለውለታዋ ነው። ምክንያቱም ኢትዮጵያን እንደ ኢትዮጵያ ሊያቆማት የቻለው ሌሎቹንም ህብረተሰቦች ትንሽ ከሌላው ራሱ ከባርነት እንኳን እስካሁን ጣሊያን ኢትዮጵያን ቢይዘው ኑሮ የብዙ ሰው ስም ወጆስ ሌላ ይሆን ፍራንኮ ምናምን ምናምን ይሆን ነበር እና ያን እንኳ ተዋግቶ የመለሰው አማራው ራሱ ነው በሰፊው የተዋቀመ። ኦሮሞም ተዋግቷል ሪሊ እና ያን ግን እንደ ጥፋት ተቆጥሮ ለምንድን ነው ጣሊያን ሳይዘን እና ባሪያ ሳያረገን ቀረ ከባርነት ለምን አላቀቃችሁን ብሎ አማራውን የሚኮንኑ ሰዎች አሉ። ቅኝ በተያዝነ ኑሮ ብሎ አሁንም ከነ ጀርመን እና ከሌሎች ከነ ብሪቲሽ ጋር በመገናኘት የድሮ የቀረባቸውን ባርነት ለማስመለስ የሚመልሱ ጽንፈኞች እያየን ነው። ከኦሮሞ ጽንፈኞች የጀርመን ጋር፣ የትግራይ ጽንፈኞች ከብሪቲሽ ጋር ሆነው ድሮ የቀረባቸውን ባርነት ለማሳካት የሚያደርጉት ሙከራ አለ እና ይሄ የአማራው አልገዛ ባይነት እንደ ትልቅ ፕራይዱና ኢንቴግሪቲው እንደ ወንጀል መቆጠሩ በጣም የሚያሳዝን ነው እና በእንደዚህ አይነት አሰራር ላይ በተለይ የአማራ ተወላጆች ይህን ግንዛቤ ውስጥ ማስገባት አለባቸው። አማራው ኢትዮጵያ ላይ ምንም እንዲሁም ለአማራው ለኢትዮጵያ ባለውለታው ነው። ለኦሮሞም ህዝብ አማራው ባለውለታው ነው። ለትግራይ ህዝብ አማራው ባለውለታው ነው። ግን እነዚህ ጽንፈኞች፣ ጥቂት ጽንፈኞች አማራን በመኮነን አማራን በመወንጀል የራሳቸውን ግብ ለማሳካት ያስባሉ እና አንዳንድ አማራዎች የዚህ መሳሪያ መሆናቸው በጣም ያሳዝናል። ራሳቸው እንዲያፍሩ አንዳንድ አማራዎች እንዲያውም አማራው የኦሮሞን ህዝብ ይቅርታ ይጠይቅ ብሎ የሚያላዝኑ አሉ። በቃ ሰልፍ ሄት የሆኑ ሰዎች አሉ፣ ራሳቸውን የሚጠሉ አማሮች አሉ። አንዳንድ ጥቁር ሰዎች ነጭ ያገቡና ሚክስ ልጅ ከወለዱ በኋላ ው ቤቢ ይላሉ። የራሳቸውን ከለር ጠልተው የሌላን ነጭ አፕሪሼት ያደርጋሉ። እና እንደዚህ አይነት ሰልፍ ሄት የሆኑ አማራዎች አሉ። ለጠላት በቃ መሳሪያ ሆነው አማራውን መኮንን፣ አማራውን መወንጀል። እታችኋል አንድ ስቱፒድ አለ አይደል በዛ በባህር ዳር ለሀጫም ብሎ የተሳደበ። እንደነዚህ አይነት ኢዴት የሆኑ አማራዎች አሉ፣ እዚህም አሉ ብዙ። እና እነዚህ አይነት ማፈሪያ የሆኑ አማራዎችን ትቶ ያው ቆራጥ የሆኑ እንደ ሄኖክ ሽጥላ አይነት ጀግና አማራዎችን ነው በርቱ ማለት ያለብን እንጂ ያው እነዚህ አማራንን ብሎ ለመናገር የሚያፍሩ የደነገጡ ሰዎች አሉ። አማራ ሲባል እንዴት አማራ ትላላችሁ ብሎ የሚፈሩ ሰዎች አሉ። እንዴት አማራ እንዴት ያስፈራናል? አማራንን አማራነታችን ያኮራናል እንጂ ለምን ያስፈራናል? የነ በላይ ዘለቀ ተግባር፣ የነ ቴዎድሮስ ተግባር እንዴት አያኮራናል? እና አማራ ከመባል በሌላ ስም ሊጠሩ የሚፈልጉ በክፍለ ሀገር ሊጠሩ የሚፈልጉ በአውራጃ ሊጠሩ የሚፈልጉ ሰዎች አሉ። አረ እንደው ኢትዮጵያ ብንል ምን አለ ይሏል። ጥሩ ነው፣ ኢትዮጵያ ሀገራችን ናት። ለአማራው ኢትዮጵያ ሀገሩ ናት። ከአማራው ኢትዮጵያን መነጠል አይቻልም። አማራ ማለት ኢትዮጵያ ነው። ግን አሁን አማራው ብሔርተኝነቱ ምንድን ነው? የተቃጣበትን የግድያ የጭፍጨፋ እሱን ለመቋቋም የሚያደርገው ትግል ነው። አማራው እኮ ከሌላ ኢትዮጵያዊ ጋር በሰላም በፍቅር አልኖርም አላለም። ሁሌም አማራው ከሌላው ሰው ጋር በፍቅር በሰላም ግን እጆ አፋሽ ነው። እጆ አመድ አፋሽ እየሆነ ነው። ትግሬዎች በሙሉ እኛ ሀገር ነበር የሚሰሩት፣ አማራው ክልል ነበር የሚሰሩ። ምንም ተብለው አያውቁም፣ ግን እንደተበደሉ አድርገው ነው የሚያቀርቡት። ራሳችሁ ታውቃላችሁ። እኔ ለአማራ መንገድ ለቀባሪ ማርዳት ነው የሚሆንብኝ። እኔም አውቀዋለሁ፣ ትግሬዎች ነበሩ ሀገራችን፣ ኦሮሞዎችም ነበሩ ሀገራችን። ምንም ነገር እንደኛ እንደ ራሳችን ነው የምናያቸው።
منهم نمجر تدرجوا جند الليل عند تدرجة بفترة عوري أمارون لك عوري شراك أرجو ماكرف عقبابي للون نجر نو إنه ما سنتي ألب أمارون هو ودار هزمنه باللفان ستشلا شوال أمار بإنتر ماريج كلي لو قات قابته بمنور بزون أمبري على أمارونه تاري أمارون ميت ألا بيهون ليلون أورومو ميت ألا بيهون تجري ميت ألا بيهون كم بعدها ميت ألا بيهون لمن دونه ميت قابو ጉራጌ ሚጣላቢው ለምን ይጋባል ሲምፕል እና እኛ ጥላቻ የለብንም ራሴ ማዳን ትግል ነው ኢትዮጵያን ሌሎች ኢትዮጵያኖችን እንደ ወንድሞቻችን እንደ እህቶቻችን ነው ምናያቸው ምንም ችግር የለም ግን ሊገሉን ለመጡት ለትግራይ ብሔርተኞችና ሌሎች ለሚያኮበክቡት ለነሱ ግን እንዴት እናደርግ ታድቀን ራሳችን ብንከላከል ምን ጥፋት አለው ነው ኖኖ ሲገሏችሁ ሌላ አንድ ጉንጫችሁን ሲመቷችሁ ሌላውን ጉንጭ ስጡና ታሪኩን ተጨርሳችሁ ነው ምጥቁ አግባብ አይደለም አምሹር አማራ ይሆን እንደዛ አይልም ትንሽ አድርባ ይሆን አማሮች ካልሆነ በስተቀርና ይሄ ማንንም ጥላቻ አይደለም ማንንም አማራ ሆኖ ሚጠላን ይገጥሞኛ ያቅም አማራውን ኢቭን አዲስ አበባ ያደጉ አማራ እንደነ ሄኖክ የሽጥላ አይነት አማራዎች እንም አያቁ አማራ ሚያቁስ ነገር የለም እጥላቻ የሚባል ነገር የለም በመሐላችን ህዝባችን ኢትዮጵያውን ከጫፍ እስከ ጫፍ አንድ ነው ምናየው ወላ ሶማሌውም ቢሆን ወላ ምንም ቢሆን ምንም እንራሳችሁ ምታቁት ናችሁ ግን አሁን አማራው ሌላ ተፈጥሮ እንዳለው ተደርጎ ጭራቅ ተደርጎ በውሸት ታሪክ ቀርቧል ስለዚህ ይሄ ነገር ነው እኛ ምን ተታገለ ያ ማለት ግን ከሌላ ኢትዮጵያ ወንድሞቻችን ጋር እንደ ጥላት እንተያያለን ምን እናደርጋለን ማለት አይደለም ነው ማለት አማራ ኮሚኒቲ will be a role model for other older communities if we get fast ያ አማራ ኮሚኒቲ እንግዲህ ያው በቨርጂኒያ ሜሪላንድ እና ዲሲ አካባቢ ያው ተመስርቷል እንግዲህ ለወደፊቱ ስብሰባ ምናምን ሊኖር ይችላል በዚያ እንደሩን ሞዴል ይሆናል ሌላ ማካባቢ ሲያትል ማካባቢ ኦሃዮ ማካባቢ በሌሎች አካባቢዎችም ቅስቀሳ እየተደረጉ ነው እና በተለየኛ ያማራ ልጆች ሆናችሁ ሁላችሁም በተለይ ወጣቱ ትውልድ አብራችሁ እንትን በሉ አብረን መስራትና ኃላፊነት መውሰድ አለብን ቴዲ ዜ ሙሉቀን ተስፋው ዛና ያ ሙሉቀን አቻሜለው ብዙ ናቸው ምስጋናው ብዙ አማራ ወጣት ታጋዮች አሉ ጥሩ ጥሩ ነገር የሚያደርጉ እና አማራው የሰው ጥረት የለበትም ምንም ችግር የሞሩም ጥረት የለበትም ያው ምንድነው ዋናው አብሮ መስራት መቻል አለብን አብሮ መስራት መቻል አለብን በተለይ በሰሜን አሜሪካ የምትኖሩ ሰዎች ኮሚኒቲውን በተቻለ መጠን ማጠናከር መቻል አለብን ያማራ ኮሚኒቲ መፈጠርና ማደግ መቻል አለበት ምክንያቱም መደራጀት ራሱ ፓወር ነው ጥንካሬ ነው ካልተደራጀን ምን እናረጋ አንችል ምክንያቱም የሰው ልጅ ባንድ እጁ ሊያጨበጭብ አይችል ሞቅሞቅ እናደርገው ብዙ ስኖን ነው ብዙ ገንዘብ ምን ለማዋጣት ምን ይችላል እንደዚህ ነው አንዳንድ ነገሮችን ተዋይተን ምክንያቱም ካንድ ሐሳብ ሁለት ከሁለት ሶስት ከሶስት አራት እንደዛ መሆን ማሰብ አለባችሁ ምክንያቱም የኔ ሐሳብ ብቻ ነው የሚባለው ዝም ብሎ እና የተለያየ ሐሳብ ተጨማምቆ የሚወጡ ሐሳቦች ሁሉ ግዜ ጥሩና አጥጋቢ ውጤታማ ይሆናሉ እንደዛ እንደዛ አይነት አሰራሮችን ካሁኑ መልመድ መቻል አለብንና አብሮ መስራት እንደም አብሮ መቻቻል በተለይ በሐሳብ ልዩነት እንዳልኳችሁ ቅድም በተደጋጋሚ ሰዓት ያነሳው የሐሳብ ልዩነቶችን አፕሪሼት ማድረግ መቻል አለብን ያን በሐሳብ ልዩነት ተሸክመን አብሮ መስራት ምን ይችላልበት ፖለቲካ ልዩነት ሊያጣላን ሊያየን የሚችል ነገር አይደለም በተለይ በእኛ በአማራም ኮሚኒቲ ከሌሎችም ኮሚኒቲዎች ጋር አብረን እንሰራለን ከሌላ ኢትዮጵያ ህዝብ ጋር አብረን እንሰራለን በሚልበት ጊዜ እንደዚህ አይነት ነገሮችን ካሁኑ እየተሸከመን መምጣት አለብን እና ሁላችን ኃላፊነት ወስደን በተለይ ኮሚኒቲውን ማቋቋም በርታ በርታ ማለት መቻል አለብን እሱ ነው እንግዲህ ትልቁ እንትን ያለው ቴድዚ we never say we just want Ethiopia እሷን ያለው ነው ነው ያማራ ኢትዮጵያ እንዲያረጋለው ብሎ አያቅ አሁን የኦሮሞ ጽንፈኞች ተሰብስበው አማራን ማፍረስ ነው ኦሮሚያን እንትን ሊያደርግ የሚችለው አይነት ተግባራዊ ሊያደርግ የሚችለው አይነት ማማራው እንደዛ ብሎ ማያቅ ማማራው ኢትዮጵያ ኢትዮጵያዊነቱ የሚኮራ ህዝብ ነው ያማራው ስለ ኢትዮጵያዊነት መንገር አይቻልም መሲ መሲ ቴንክ ዩ
የኒስ የአማራ ፖፕሌሽን በሱ በተመለከተ የአማራ ፖፕሌሽን ልንገራችሁ 50 ሚሊዮን ነው። ዘ ላርጀስት ፖፕሌሽን አማራ ነው። እሱ ያኔ የሚያጠፋው የሚቀናን ሰው ሎዲክት ምናየው ነገር ነው። እና ኢትዮ ዊ ኒድ ቢግ ሚዲያ ያ ወደዛ ላይ እንግዲህ የኮሚኒቲው እንትን የኮሚኒቲ መጠናከርና እንትን ማለት ወደ ሚዲያ የሚያመጣን እሱ ነው። ምክንያቱም ሚዲያ ኤክስፐንስ አለው እሱን መስራት አለብንና ጠንካራ ኮሚኒቲ መፍጠር አለብን ምንለው ለሱ ነው። አሁን ሞረሽ ሬዲዮ ትልቅ ስራ እየሰራ ነው እሱንም መርዳት አለብን። ሌላው የሳተላይት እንትን ላይክ እንደ ኢሳትም ሆነ እንደ ኦሮሚያ አይነት ኔትወርክ እንደዛ አይነት የግድ በቅርቡ ማውጣት አለብን እና በዛ ያ ህዝባችን መቀስቀስ አለብን። በተቻለ መጠን ብዙ ስራ መስራት አለብን። ብሪሽ ከበደ ኦኬ ብሪሽ ቴክስት አድርገኝ። እኔም እዚሁ አትላንታ አካባቢ ብዙ ሩቅ አልኖርም፣ 2 ሰዓት ወጥቼ ነው ከእናንተ ምኖረው። መገናኘት እንችላለን። አትላንታ ምትኖር ልጅ አለች፣ አገናኛለሁ። እና ትልቁ ስራችን ይሄ ነው። ምክንያቱም አማራውን ኤምፓወር ማድረግ መቻል አለብን። በተቻለ መጠን ያው ነው እኛን አማራውን ነፃ ሊያወጣው የአማራውን ችግር ሊፈታ የሚችለው አማራ ነው። ሌላ ሰው ይፈታልና ይሄ በሌላ በስፖንሰር ትግል እናካሄዳለን ብላችሁ የምታስቡ ሰዎች ዝም ብሎ አግባብ የሌለው አሰራር ነው። ራሳችሁን ሰለባ የምታደርጉ ናችሁና በአማራነታችን መኩራት ይገባናል። አማራ ትልቅ ህዝብ ነው፣ ኩሩ ህዝብ ነው። ምንም ያሳፍር ታሪክም የለን። እኛ በራሳችን ታሪክ እንድናፈር የሚደረገው የፈጠራ እንትን ካሁኑ ማንኮላሸት አለብን። ለአለፉት 40 አመታት አማራው ገዥ ነው፣ አማራው ጨቋይ ነው። ከአሜሪካን ኢምፔሪያሊዝም ከብሪቲሽ ኮሎኒያሊስቶች ጋር እየተወዳደረ የተቀረበው የዘገጠ የሶስተኛ ክፍል ታሪክ እሱን መሻር እና በራሳችን እውነት ባለውና በኤቪደንስ በመረጃ በተደገፈ ታሪክ መከራከር መቻል አለብን እና እሱ ላይ ነው እንግዲህ ሁላችሁም በተቻለ መጠን ኮሚኒቲ ቬሪ ኢምፖርታንት ነው። በተለይ አሜሪካ ያለነው ሰዎች በማቴሪያልም ሆነ በፐብሊክ ሪሌሽን በተለያዩ ነገሮች ህዝባችን መርዳት የምንችለው እዚህ ያለነው ሰዎች ነን። በተለይ አሁን ቅድም ልጁ አንስቶታል፣ ሚዲያን በተመለከተ ሞረሽ ትልቅ ሚዲያ ነው፣ ጥሩ ነው፣ እየረዱን ነው። ሌላ ትልቅ ሚዲያ ለማቋቋም የኮሚኒቲ እንትን ማፋጠን መቻል አለብን እና ሁላችንም ኃላፊነት ወስደን መስራት መቻል አለብን። የጥቂት ሰዎች ኃላፊነት አይደለም፣ የሁላችን ኃላፊነት ስለሆነ ባካችሁ በዚህ ላይ በተለይ ወጣት ታጋዮች፣ ወጣት አማራዎች ይህን ነገር በትክክል መስራት መቻል አለባችሁ። ምክንያቱም ከሲያትል ኮንፈረንስ ሲያትልን ኮንፈረንስ ያስተባበሩት ግብረ ኃይሎች ወጣት ልጆች ናቸው ሁሎቹ እና በጣም ሃርድ ወርከርስ የሆኑ ልጆች ናቸው። በጣም የሚያኮሩ ልጆች ናቸው። እኔም በጣም የኮራውባቸው ደስ የሚሉ እና እንደዚህ አይነት ነገር ማድረግ አለብን። ሁላችን የሁላችን ኃይል ነው እንግዲህ ህዝባችን ወደ ነፃነት ጎዳና የሚወስደው እንጂ ሌሎች ይህን ያደርጉልናል፣ ሌሎች ያደርጉልናል የሚለው አሰራር ጥሩ አይደለም። ምክንያቱም አማራው ላለፉት 25 ዓመታት ወያኔ ስልጣን ከገባ በኋላ አማራው ያልቀባው አማራውን ያልሳለበት እንትን የለው። በጣም በጣም አማራውን ዲሞናይዝ አድርገው አማራ ጭራቅ ነው፣ አማራ እንዲህ ነው፣ የፈጠራ ወሬ ነው። ተስፋ የሚባለው የሻቢያ ሰው እንኳን የጻፈው የሶስተኛ ክፍል መጽሐፍ እንደ ታሪክ ተወስዶ ኦሮሞዎቹ ያን ተስፋ ያገብረሃል እና ይህን አይነት ነገሮች በሚሰሩበት ጊዜ በእኛ በኩል ምላሽ ብዙ አልተሰጠም። እኛ ዝም ብለን አንገታችን ደፍተን የቆየን እና ይሄ አግባብ አይደለም። ለዛም ነው አሁን እየተነሳ ሁሉም ሊሸናብን የፈለገው። ምክንያቱም እኛ ራሳችን እኛ የብዙዎች ሰረባንቱ ነን የቆየን። ለኤርትራ ጥያቄ የኤርትራ ቅኝ ግዛት ናት ብሎ አድቮኬት ያደርገው የነበር አማራው ነው። ለመጀመሪያ ጊዜ የጻፈው ዋለልኝ መኮንን አማራው ወንጀለኛ ነው፣ ኢትዮጵያ የብሔሮች እስር ቤት ናት፣ አሳሪው አማራ ነው ተብሎ ኤርትራኖች ራሱ ነፃነታቸውን ሲያገኙ የአማራን ህዝብ ይቅርታ ይጠይቀን ተብሎ እንድሪያስ ሼቴ ድራንካር ሂዶት ኤርትራ ውስጥ በአማራ ስም ይቅርታ እንዲጠይቅ አማራ ይቅርታ ይጠይቅ። ይህን አማራውን ለማኳሸሽ አማራውን ዲሞራላይዝ ለማድረግ የተደረገ ሻጥር። አሁን ደግሞ በጎንደር በተደረገው እንቅስቃሴ አይታችኋል። የትንሽ ትግሬዎች ቆርቆሮ ስለተሰበረ
የአማራት ወላጆች ሄዶ ትግራይን ህዝብ ይቅርታ ይጠይቁ። ተመልከቱ ንቀት አማራው እንዴት እንደተናቀ እንዴት እንደተዋረደ የሚያሳዩ እዚህ ላይ እንግዲህ ተመልከቱ። የትግሬ ቆርቆሮ የትንሽ ሶስት ትግሬዎች ቆርቆሮ ስለተሰበረ አማራው ህዝብ እንዴት የትግሬ ነገር ትነካለህ? ይህን ስላረገ ሂድና የትግራይን ህዝብ ይቅርታ ጠይቁ። ከዚህ በላይ ውርደት እንዴት ነው አማራው ሊሸከም የሚችል? ከተዋረን ቆይተናል። አሁንም ይህን ተሸክሞ ይህን ውርደት ተሸክሞ ለወያኔ የሚሰሩ ሰዎች አሉ፣ አማራዎች አሉ። እና ይህን አይነት ነገር ነው የሚደረገው። እና አግባብ አይደለም። እኛ እስካሁን ተሸክመናል፣ አፍረናል፣ ተዋርደናል። ይህን ውርደታችን ምን መልሰው በደማችን ነው በትግላችን ነው። እና ይህን አይነት ቴንኪዩ ፍሬድ ካሌ ቡድን ዋት ዱ ዩ ቲንክ አባውት ፍቅሬ ቶለሳ? ያ ዶክተር ፍቅሬ ቶለሳ ቡክ እንግዲህ አላነበብኩትም ሪሊ፣ ግን እንደሰማሁት ያው ሞር ሂስቶሪካል አይመስለኝም። እንግዲህ እንትን እንዳትሉኝ ሞር ፖለቲካል ሊሆን ይችላል። አማራና ኦሮሞን ለማቀራረብ ታስቦ ሊሆንም ይችላል። ሌላ መረጃ ሊኖረው ይችላል። ግን ካየሁት በኋላ እስቲ ሞር እንትን ልለው ይችላለሁ። አማራ የተናቀው በራሱ መቆም ስለሚደረደር ነው። አሁን አማራ ለመቆም ያስ ያ ሊያ ልክ ነሽ። አማራው ትልቁ ምንድን ነው? ለሰዎች ሲያገለግል ስለቆየም ነው። ለኤርትራዎች የኤርትራን ጥያቄ በመታገል ለትግሬዎች የብሔርን ጥያቄ ብዙ ነገር ነው እንግዲህ የተደረገው። ለምሳሌ ሀፓ ውስጥ የነበሩ ሰዎች የትግራይ ተወላጆች በዛን ጊዜ ሀፓ ውስጥ እያሉ ለወያኔ ያገለግሉ ነበር። ደርግ ውስጥ የነበሩ የትግራይ ተወላጅ በሙሉ ለህዋት ነበር የሚያገለግሉ። አማራው ግን እንደዛ አይደለም። አማራው አማራውን ራሱ ቢትሬይ ለማድረግ ነበር የሚፈጥነው። ምክንያቱም የአማራ ብሔርተኝነት የለም። በቃ አማራውን በአማራው ላይ ትከሻ ላይ ወጥቶ ላይ ነው መውጣት የሚፈልገው። እና ይሄ ደካማ አስተሳሰብ ነው፣ ነግሬያችኋለሁ። በላይ ዘለቀን ቢትረይ ያደረጉት አማራዎች ናቸው። ኃይለስላሴ አማራ ቢሆን ኑሮ በላይ ዘለቀን አይገለውም ነበር። ኃይለስላሴ ጉራጌና ኦሮሞ ነው። ለዛ ነው የአማራ ጀግኖችን አርበኞችን ያልሾማቸው። ይህን እንድታውቁት ኃይለስላሴ ጉራጌና ኦሮሞ ስለነበረ የአማራ ጀግኖችን አይደለም የሾመው፣ የአማራ ባንዳዎችን የሾመው። ኃይለስላሴ እንደ ኃይለስላሴ አይነት ፈር የለም። ያልተገራ ፈረስ ጠቅል እያላችሁ ማይጨው ላይ ደንብሮ ጀኔብ ገባላችሁ ያሉት፣ ይህን ማወቅ አለባችሁ። ይህን ነው ያደረገው ኃይለስላሴ። ለምንድን ነው ኃይለስላሴ ኢትዮጵያ ውስጥ ጠይቁና አማራ ስንቶቹን በግዞት ነው ያስቀመጣቸው ጀግኖቹን አርበኞቹን? የሾማቸው ግን ባንዳዎችን ነው። ይህን ስንት ሰው ያውቃል? ኃይለስላሴ አማራ አልነበር። አዝማሪ ምስጋናው ይህን ግጥም ሲገጥሙ ኃይለስላሴ ያልተፈራ ያልተገራ ፈረስ ጠቅል እያላችሁ ማይጨው ላይ ደምሮ ጀኔብ ገባላችሁ ሲሉ ኃይለስላሴ አማራ ቢሆን አይሸሽም ነበር ያሉት። ልንገራችሁ በእውነቱ ግን ከተመለሰ በኋላ ምንድን ያደረገ የአማራ ጀግኖችን እነ በላይ ዘለቀን ጨምሮ የሰቀላቸው አማራ ስላልሆነ ነው። እሱ ጉራጌና ኦሮሞ ነው የነበረ ኃይለስላሴ። እና የአማራውን አንገት ለማስደፋት ነው። ምክንያቱም አማራው በስልጣን ይቃወመኛል ይቀናቀነኛል ስላለ ነው። አሁንም የሚያደርጉት ተመሳሳይ ነገር ነው። አማራው እንዳይደራጅ የሚደረገው ስልጣን ይቀናቀነናል፣ እንደፈለግነ ማድረግ አንችልም በሚል ሰበብ ነው። ተመሳሳይ የኃይለስላሴ አይነት ተግባር አማራው ላይ እየተሰራ ያለ እና ይህን እንዴት አማራው አይገባው? ሁሉ ነው አንገቱን እስኪቆርጥ ነው የሚጠብቅ እያንዳንዱ አማራ። እና ይሄ ነው ይህን አይነት ሻጥር ማወቅ አለብን። በአማራ ላይ የሚደረገው ሻጥር ከፍተኛ ነው። ስለ ዲሞክራሲ ስላወሩ፣ ስለ ፍትህ ስላወሩ፣ ወይም አማራን ጥሩ መስለው ስለቀረቡ ለአማራ ጥሩ ያስባል አትበሉ። ፕሮፌሰር አስራት ተናግረውታል። አማራው ራሱ መደራጀት አለበት፣ ያን ካላደረገ ግን አማራው ራሱ ሰለባ ይሆናል ብለዋል። ያ ሊዲያ ልክ ነሽ። አማራውን መጀመሪያ ያዳከም ያ ኃይለስላሴ ነው ራሱ። ጎንደር በጎንደር ሰው አልተዳደረም በኃይለስላሴ ጊዜ ጎንደር ያምጽብኛል በሚል ሰበብ። እና ይህን አይነት ሻጥር ቆይቷል ከተሰራ በአማራው ላይ። ግን ተመልከቱ አማራው እንደገና እንደ ገዥ ተቆጥሮ ያ መከራ ስለከደረሰበት በኋላ እንደውም በዳይ
ከቁስሉ በላይ ጨው ጨምሩበታል። ይህ ተንኮል ነው። በአማራው ላይ የሚደረግ ትልቅ ተንኮል ነው። እና የአማራ ህዝብ ይህን ማወቅ አለብን። ታሪክ የሚያውቅ ይህን መሞገት መቻል አለብን። አማራ ህዝባችን ማደራጀት አለብን። ህዝቡ ማወቅ አለበት። እነሱ አፋቸውን ስለከፈቱ ገና የአማራ አክቲቪስቶችን ወያኔ ናችሁ እንዴ ተቀጠሩ እንዴ አሉ ስላሉ ብቻ እንደ በጋ ተመሩ። ስንት ጊዜ ሞኝ ትሆናለን? ያ ጎጃም ደግሞ ጎጃምንም እንዳይማር በቦምብ ራሱ አስደብድቦታል። ኃይለ ስላሴ ገብረው ስላመጹ ጎጃም እና እኔ ያደረገ ማለት የተወሰነ ሾ አካባቢ የተወሰነ የሚፈራቸውን እና በባረጋይን ስለሾ ማማራ የሾ ማስመስሎ የሚያቀርባሉ። ኖ አላደረገም። ሂዱ በጎጃ በሾም ቢሆን መንገድ ያልገባችሁባቸው ቦታዎች ስንት ናቸው? ትግራይ ውስጥ መንገድ በየቦታው ነው የገባ። ጎንደር ሁለት ሃይ ስኩል በነበረበት ጊዜ በትግራይ ውስጥ በሁሉም አውራጃዎች ሃይ ስኩል ነበር። ጎጃም ውስጥም እንደዚሁ አንድ ሃይ ስኩል ብቻ ነው የነበረ። ሸዋ ራሱ ገጠር ነው የነበረ። ወሎም እንደዚሁ ነው። እና ይህ አይነት ሻጥር ተሰርቷል። ግን ዝም ብሎ አማራው ይህን ሳይገነዘብ እንደ በዳይ ሆኖ ሳያፍር ደግሞ የአዲስ አበባ ዩኒቨርሲቲ መምህር ነኝ የሚል አማራው ለኦሮሞ ህዝብ ይቅርታ ይጠይቅ። እንደዚህ አይነት ድንቁርና ታሪክ ሳይመዘግም ምን ሳይል ሚለፈልፍ። አማራው የተበደለው ስልጣን ወዳድ ስለሆነ ነው። አድርባይ መሾም መሸለም አቃጥሎ ስለሚፈልግ ያን እንደዚህ አይነት መጥፎ ተግባር ማስወገድ መቻል አለብን። በትክክለኛ ለክብር ለኢንቴግሪቲያችን መቆም መቻል አለብን። ያ ነው። ስለዚህ በተለይ አዲሱ ትውልድ ያሮየውን ትውልድ ተውት። አዲሱ ትውልድ ግን ይህን አውቆ በነፃነቱ በፍትበርቱ መደራደር የለበትም። በአማራነቱ መደራደር የለበትም። በአማራነቱ ቀጥ ብሎ መቆም መቻል አለበት። ከፈለጉ አብረው ይኑሩ። ያ እነሱን ልንለምናቸው አንችልም። አማራው ከሌላው ህዝብ ጋር በሰላምና በመከባበር መኖር ይፈልጋል። ግን ያን አንፈልግም ካሉ ልንለምናቸው አይደለም። አረ እነሱ እንዳይከፋቸው እንደዚህ አትበሉ የሚባል ነገር አይሰራም። እስከ መቼ ነው እኛ እነሱን የፈጠራ ወሬ ተሸክመን ምንኖር? ያላደረግነውን እንዳደረግን ተደርጎ ምንኖር? ይህ አግባብ አይደለም። ሁሉም አማራ ሊገባው ይገባል፣ ሊያውቀው ይገባል የተሰራውን ተንኮል እና ይህን ነው የምናደርገው። ስለዚህ አማራው ኃይል አለው፣ ጀግና ህዝብ ነው፣ አስተዋይ ህዝብ ነው። ይሄ አይጎለውም እና ይህን ማድረግ መቻል አለብን። በተለይ ደግሞ በአማራነቱ አንዳንድ የሚያፈር በሽተኛ አማራ አለ። እንደዛ አይነቱን ተውት። ግን ያው ጀግና የሆኑ አማሮችን በማሰባሰብ በጋራ የምንሰራበት ሁኔታ በተለይ ደግሞ አንዳንድ አካባቢ ልዩነት ካሉ በመካከላችን ያሉ በድርጅቶች መካከል ያሉ ልዩነቶች ሊኖሩ ይችላሉ። እንደዚህ አይነት ልዩነቶችን ማጥበብና በሰላም መፍታት ጥሩ ነው። በአማራውም አካባቢ ልዩነት አይኖርም ማለት አይደለም። ድርጅቶች የሚሆኑ በግለሰብ ደረጃ የሚኖሩ ውይይቶች እየተደረጉ ሊፈቱ የሚችሉበትና መረዳት የምንችልበት ሁኔታ መፍጠር አለብን እና እንግዲህ ወገኖች ያለው መልእክት ይህ ነው። የተወሰኑ ጥያቄዎች እንትን ልበል እና እንዘጋለን። ቴዲ ያ የኛ የሚዋጉ ገበሬዎች በቂ ጥይትና መሳሪያ ያላቸውም እንግዲህ በዛ ላይ ያው ኮሚኒቲም ሆነ ሌሎች እንትኖችን መፍጠር መቻል አለብን። ድርጅቶችም እንዲጠነክሩ ማድረግ አለብን። ዋናው ምንድን ነው? እዚህ አሜሪካን ሀገር ከተጠናከርን ሀገር ቤት ያለውን ትግል በማቴሪያልም ቅድም አንስቼዋለሁ፣ በሞራልም ይሁን በፐብሊክ ሪሌሽን መርዳት እንችላለን። እንደዚህ አይነት ነገሮችን ለመስራት የግድ መደራጀት አለብን። ዋናው ትልቁ ድርጅት ስለሆነ በዛ ድርጅት ላይ የሁላችን ኃላፊነት ይኖርበታል። በዛ መሰማራት መቻል አለብን። ድርጅት ከሌለን ግን ምንም ልናደርግ አንችልም እና ያ ለዛ ነው አሁን ብዙ ጊዜ አማራው መደራጀት አለበት ምንለው። አማራው በተደጋጋሚ የተከሰተበት ክስ የስነ ልቦና ሰለባ አድርጎት ሰላም አማራ ነኝ ብሎ መቆም ይፈራል። አማራ ስትል ኢትዮጵያ እሱ ያ በፊትም ባለፈው አንስቼዋለሁ። አማራው ላይ የተደረገው የስነ ልቦና ጦርነት አማራው ጨቋኝ፣ አማራው ገዥ፣ አማራው እንደዚህ ነው ስላለ አማራ የሚለው ነገር ያስደነግጠዋል። በተለይ ያለፈውን ትውልድ ያስደነግጠዋል። አማራ ሲባል ጨቋኝ ይሉኛል ወደሚለው ለዛ ነው ብዙ ጊዜ ኢትዮጵያ የሚለውን የሚመርጥ እና አሁን ራሱ አማራ ስንል ብዙ ሰዎች ማይቀበሉት በተለይ
የሃፋው ትውልድ አይቀበልም። ምክንያቱም እነሱ ያዩት ምንድነው አማራ ቀኝ ገዥ፣ አማራ ጨቋኝ፣ አማራ አራጅ፣ አማራ እንደዚህ እየተባለ ነው የተነገራቸው። እና ያ የዛ ስንል ቦና ነው ያለው ራሳቸው ነው አለልኝ መኮንን ሆኑ ሌላች አማራ ተራማጆች ተራማጅ ነን የሚሉ አማራውን በግልጽ የኮነኑበት አማራን እኮ ከአሜሪካን ኢምፔሪያሊዝም ከብሪቲሽ ኮሎኒያሊዝም ጋር ማወዳደር እንግዲህ ተመልከቱ ምን ያህል መጫወቻ እንደነበሩ። እና ያ ስነልቦና አሁን አለ። የስነልቦና ጦርነቱ ቀላል አይደለም። ያ ጠባሳ ስላለ አሁን ኢትዮጵያ የምትለው ነገር እንደ ከበር አፕ ነው። ኢትዮጵያ የሚለው ጀስት ፎልስ ኮምፎርት ይሰጣቸዋል። ለዛ ነው እና ሊዲያ ልክ ነሽ፣ የሊዲያ አስተሳሰብ ትክክል ነው። ከዚህ በፊት ምን አንስቸው ነበር የኢትዮጵያ ተማሪዎች እንዴት አድርጎ ሻቢያ ሰርጎ በመግባት አማራው ጨቋኝ፣ አማራው ቅኝ ገዥ፣ የኤርትራ ጥያቄ ቅኝ ግዛት ጥያቄ ነው የሚለውን እንዲቀበሉ አማራው ኢትዮጵያ የብሔሮች እስር ቤት ናት፣ አሳሪው ደግሞ አማራ ነው የሚል የሆነ አቡጊዳ የሆነ የውሸት ታሪክ የፈጠራ ወሬ ራሱ አማራው እንትን እንዲሆንና ራሱን እንዲጠላ አማራው ተደርጓል። ሰልፍ ሄት ሚሏቸው እንግዲህ እንትኖቹ ነባሮቹ ተደርጎ የቆየበት ሁኔታ ነው። እና አሁንም ቢሆን ያ ኢምፓክት አሁንም አለ። አሁንም ስላለ ብዙ ሰው አማራ የሚለው ነገር ያሸማቀዋል። አሁን በተለይ አማራን እያደራጁ ባሉት ልጆች፣ ወጣት ልጆች ላይ ከፍተኛ የስም ማጥፋት ዘመቻ የሚያደርጉት እንደዚህ አይነት ሰዎች ናቸው። እና ከዚህ የስነ ልቦና ጠባሳ ማስወገድ መቻል አለብን። እና አማራ ጀግና ህዝብ ነው። አማራ ምንም ያደረገው ነገር የለም፣ ምንም የሰራው ወንጀል የለም። እንዲያውም በአማራ ስም እና ኃይለ ስላሴ የሰሩት ወንጀል አማራውን አይመል፣ እንዲያውም አማራውን ነው የበደሉት። እንገራችሁ ኦሮሚያ ክልልና አማራን ክልል ብታወዳዱት በኃይለ ስላሴ ጊዜ ኦሮሚያ ክልል ነው ብዙ ነገሮች የተሰሩ፣ አማራ ክልል ምንም ነገር አልተሰራ። ኃይለ ስላሴ የተወለደበትን ሀረር አካባቢ ብዙ ነገር አድርጓል። ኃይለ ስላሴ ጉራጌና ኦሮሞ ስለነበረ አማራ ክልል ምንም ነገር ያደረገው ነገር የለም። እና ይህን የውሸት ታሪክ ለወደፊቱ በሰፊው በመረጃ እንደገና እንደግፈን መጻፍም እንችላለን፣ እንሞክራለን። እንደገና በተለያየ እንትን መናገርም እችላለሁ። በተቻለ ቀን አሁን ማድረግ ያለብን ግን ኮሚኒቲው ላይ መግፋት አለባችሁ። በተለይ የእኛ የአማራ አክቲቪስቶች መበርታት አለብን። ሁላችን ተደጋግፈን መታገል መቻል አለብን። ያው የህዝባችን ጥያቄ የህዝባችን መከራና ስቃይ ብዙ ነው። ያን እንግዲህ ልናስወግድና ልንታገል የምንችለው ከህዝባችን ጎና አብረን ስንቆም ነው። እነዚህም ነው እንግዲህ በምንችለው መንገድ የተቻለን ድንጋይ ብንወረውርም ምንም ብናደርግ 10 ብር የሆነ 5 ብር ብናወጣ ምን ብንል እሱን ኮንትሪቢዩት ማድረግ መቻል አለብን። እና እንግዲህ በተረፈ በሌላ ጊዜ እስክንገናኝ አመሰግናለሁ። በርቱ ዘመዶቼ፣ እንበርታ ሁላችን። እና በግንቦት 7 ጀሌዎች አትደናገጡ። የሚያወሩት ዝም ብሎ የፈጠራ ወሬ ነው። እንደዛ አይነት ተልካሻ የፖለቲካ ክስረት ስለደረሰባቸው አሁን በጣም እየዘገጡ መጥተው ግለሰቦችን ትረት እያደረጉ እንዲህ እናደርጋለን የሚሉት ዝም ብሎ የጨነቀው እርጉዝ ያገባል፣ ስትወልድበት ገደል ይገባል አይነት ስራ እየሰሩ ነው። እና በቃ ጨርሻለሁ። አመሰግናለሁ። እንግዲህ ቴንኪው ዘመዶቼ፣ ደህና ሁኑ ባይ